ስንት ሰው ካድሪ ተብሏል በዚህ ሳምንት? እስቲ እጃችሁን አውጡ ላይክ አድርጉ። ካድሪ ካድሪ ገልሻለሁ ብሎ ያስፈራራት ልጅ አይቻለሁ። እንትን ስንል ማይ ፐርሰናል እንትን ነው ሙጣ ዩኒማኛ ማነች ጂጂ ነች ማነች ጂጂ ምናና ሰው እነሱን ካልተመቻችሁ አትዩኝ ማለት አይችሉም። እኔ ኮሜንት አላደርግም ብዙ አረብሶ ይቻላል እንደዚህ አይነት ኮሜንት ላይ ሆነ እግሬን ይቁረጠው ብሎ ምንድነው የሚመልስለት? ጀስት ዩን ኢንፎርማቲቭ የሆነ ነገር እንኳን ብትሰራ የሆነ ኢንፎርሜሽን እየሰጠህ ቢሆን የሆነ ነገር ቢሆን አንተ ማን ስለሆንክ ነው ይላል። በስድብ ኢንተርቴን መደረግ አንተ በሌላው ሰው ስድብ ወይም በሌላው ዘር በሌላው ሃይማኖት እየተሳለቀ ባለ ሰው ያ ኢፍ ዩ አር ላፊንግ ወደዛ ሰምቶ በአይዲዮሎጂ አልስማማን ሰው በፊዚካል ተጋጣ የምትለው እኮ አይመጣው። ከዛ ሆሆ ሲባልባቸው መጥተው እኔ ኢትዮጵያ ህዝብ ማለት አሪ እንደዛ አስብ ያል ነበር። እንደ ሀገር ቴራፒ የሚያስፈልገን ሀገር ብንሆንም ያንን አክሰስ ስለሌለን ያለን እንትን ሶሻል ሚዲያ ነው። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ብሎ የሰሩት ተዛ አይደለም የሆነ ስታቹ የስኪል ኢሹ ነው። That is offensive. ፔት ኮሚቴ ያስቀጣል ኢትዮጵያ ውስጥ? አረ ተይ። ቴሌኮሙኒኬሽን ተጠቅመ ሄት ኮሚንት እንትን ካልክ ትቀጣለ በአዋጅ 761 2012 እያንዳንድሽ የትኛው ካለ ወዴት ከሽ ሄት ኮሚንት ምን ብሎ ነው ዲፌን የሚያደርገው? የሰውን እንትን አለ አራት ናቸው እዚህ ጋር ያሉት። አንደኛ ዲፌሜሽን ነው ያልሆነ ነገር ሆነሃል። እሱ ዲፌሜሽን ያ እሱ መቀጣት አለበት። ከዛ ፐብሊክ ኢንሰልት ሱም ተከን ነው። ምን ማለት ነው ፐብሊክ ኢንሰልት? ስድብ ነው። ከሰደብኩ ማለት ነው። ኦኬ ፐብሊክሊ እንትን ካረኩ ምስክር ባለበት ያስቀጣ? አዎ ለከሰ ይችላል። ኧረ እባክሽ መክሰስ ይችላል? አዎ ክብሪ ሚካ ምን ንግግር ነው ተናግራለህ ታውል? አይ ሚካ ሰንስ አለ አስተያየቱ ነው ይመስሉ? አይ ብዙ ሰው ይሳደባል። ይሰደ? አዎ አይ ነው አይ ነው። ሰው ስለማይከስ ነው እንጂ አክቹዋሊ። ኦ ናይስ። ከእንትን ከገንዘብ ቅጣት እስከ ስራት መሰለኝ እስከ ስራት። ናይስ። ከዛ ይሁን 958 2016 አርቲክል 13 ላይ ሄት ስፒች የጥላቻ ንግግር የተናገረ ትገባለ። አሁን እዚህ ጋር ነው ከባዱ። እሺ ዲፌሜሽን ክሊርሊ ዲፋይን መደረግ ይችላል። ወይም በመረጃ የኔን ስም ማጥፋት ባላርኩት ነገር ላይ ተመስርቶ ስም ማጥፋት ካን አክቹሊ ቢ የሆነ በመረጃ መታየት ይችላል። ከዚህ በፊት የታሰሩ ሰዎችም ሰምተናል ሶሻል ሚዲያ። አዎ በዲፌሜሽን የአንዳንድ ዩኒቨርሲቲዎችን ብራንድ መባበላሸት። ኦኬ እሱ አሁን ዲፌሜሽን እንትን ከሆነስ ነው ግለሰብ ከሆነስ ነው ድርጅት ከሆነም ኦፍኮርስ ትችላለህ ግለሰብ ያ ኢቭን ግለሰብ ሆኖ ለምሳሌ ስም ማጥፋት የሚሆነው ያላረገውን ነገር ለምሳሌ ጉቦ በሙስና በልቷል እሱ ተብሎ በምን ተቃል እንዳላረኩት ከዛ በኋላ ነው ሲረጋግጥ ነው ዲፌሜሽን የሚሆነው። እንዳላረክሹ ሲረጋግጥ ወይም አንቺ እንዳሉን ሲረጋግጥ እዛ ጉዳይ ላይ ስም ማጥፋት ነው የተከየደብሽ ማለት ነው። እና ዳት ኦብቪየስሊ የተለያየ አንድምታዎች ሊኖር ይችላሉ። ፖለቲካል ሪዘንስ ሊሆን ይችላል ኦር ሶሻል ሪዘንስ ሊሆን ይችላል። ከዚህ አንዳንድ ሰው በቃ ሰፈር ውስጥ ሩመርም ተነስቶብሽ ምናምን ዳት ሩመር ማይ ናት ቢ ትሩ ከዛ በኋላ ኢቨንቹዋሊ የሆነ እውነት አልሆነት አለመሆኑ ሲታወቅ ወደ ፍርድ ቤት ብዙ ኬዝ በሄድም ግን ኤክስትሪም የሆኑት ኬዞች ስራሽ ላይ ያ ትምህርትሽ ላይ ምናምን ኢምፓክት የሚያመጡ ከሆኑ ወደ ፍርድ ሊሄዱ ይችላሉ። እነዛ ነገሮች አሁን ነው ስፔሲፊክ ኤግዛምፕል መስጠት ከባድ ሊሆን ይችላል። አሁን አሚን ሶሻል እንትንን የሚያናጋ ከሆነ ያላንስ ለምሳሌ ባለትዳር ሆኖ ልጅ አለህ ምናምን ተብሎ ሰውየው መጥቶ በቃ እንዳል አስንቱ ስድስት ወር አንድ አመት ምናምን በቃ ምስክልክል ወጥቶ ዲኤንኤ ተደርጎ አይደለም ቢባል ዲፌሜሽን አይደለም ያ ስሙ አልጠፋም ሰውየው በዛ መክሰስ አይችልም ወይ? ዳትስ ዋን ቲንግ ሌት ጊቭ ፕሮፐር ዮን ኢንትሮዳክሽን ኢን ስት ስለዛሬው ቶፒክ አልጠፋ ሰዓት ይሄን መቅጣት እንችላል። እሺ ቀጥሉ ቀጥሉ ሶሪ ማይ ባድ No, give us a proper introduction to the topic. Oh, no ndi. Silkiko kuran. አው እንደ ምንድነው የዛሬው መወያይ ሐሳባችን እንዲሆን የፈለግነው ኮንተንት ክሪኤተሮች ብዙ ጊዜ
ኮንተንት ክሪኤተርስ ለ ኔሰሰርሊ ሶሻል ሚዲያ ፖስት የሚያደርግ ሰው ብቻ ሳይሆን any content ላይ የሚሳተፉ ሰዎች ማህበረሰቡ ላይም ያሉ ኢኮኖሚክስ ላይም ቢሆን ሰሞኑን እንደምናየው ኦር ሶሻል ኢሹስ ላይም ቢሆን አስተያየቶች ይሰጣሉ ኮሜንቶች ይሰጣሉ from all directions የተለያዩ ኦፒኒዮኖች ይመጣሉ ከዛ እነሱ ላይ የሚቀርብ እንትናል ክሪቲሲዝም ወይም የጥላቻ ንግግር ወይም ስድብ ብዙ አይነት ንግግር ኮሜንቶች ይቀርባሉ ከዛ for that ብዙ ጊዜ ኮንተንት ክሪኤተር ሰማች ላይክ እንትናቸው ሪስፖንሳቸው ማትፈልጉ ከሆነ አታዳምጡ ቦዝር የሚያደርግ ከሆነ ለምን ጋር ትመጣለ ምን አገባህ ስለ እኔ ኮንተንት ምናምን ምናምን የሚሉ ነገሮች አሉና who takes responsibilities for this on ለሚመጣው ኢኮኖሚክ ኢምፓክት ያመጣል ከዚህ በኋላ ለምሳሌ ትሬድ ላይ ምናምን እና የሚናገሯቸው ነገሮች ትላልቅ ሰዎች ሬዲዮ ላይ መጥተው የሚናገሯቸው ነገሮች ማህበረሰቡ ላይ ኢምፓክት ይኖራቸዋል እነሱን ጊዜም የሚመጣውን ሀላፊነት ማን ነው የሚወስደው ማህበረሰቡ ላይ ኮንተንት ክሪኤቱ ራሱ ካልፈለግክ አትስማ እያለ ከሆነ ማን ሀላፊነት ይወስዳል የሚለው አሁን ከሰሞኑ ወሬ ከሰሞኑ ከተለወጠው ከኢኮኖሚካል ማክሮ ኢኮኖሚ ፖሊሲዎች ምናምን መካከል ሰዎች ብዙ የተለያዩ ሀሳቦች ይሰጣሉ እና እዛ ላይ ሰዎች አሁን አትስሙ ማለት አይችሉም ገብቷል አይ ኖ ሄት ኮመንት ምናምን ሌላ ነገር ነው ግን እነሱ ኢንፎርሜሽን ሼር እያደረጉ ስለሆነ የእነሱን እንደ ሄት ኮመንት ሳይሆን ወይም ደግሞ እንደ ሄት ኮንተንት ሳይሆን ወይም እንደ ጥላቻ ንግግር ወይም ለዛ ነው ቁጥር እንዴት ነው ምንድነው ጣልቶ በእናገር ማለት አንድ ኮንተንት ላይ ለምሳሌ እኔ ኢኮኖሚ ላይ ምንድነው የምጠለው what do you mean ሰው ይሆን ነው የምጠለው አይ ስንት ሰው ካድሪ ተብሏል በዚህ ሳምንት እስቲ እጃችሁን አውጡ ላይክ አርጉ ካድሪ ካድሪ በጣም ብዙ ሰው ነው የተባለ የሆነ ሳይድ መያዝ አትችልም በሚል አሁን በዚህኛው ግን ከባድ የሚሆነው ምንድነው የሰውየው ኦፒኒየን የትኛው ነው actually policy define ማድረግ ደግሞ የትኛው ነው የሚለው መለየት ራሱ ከባድ ነው አብዛኛው ሰው ለምሳሌ ለምዶ የሚከብደው አሁን ፕራይም ሚኒስተሩ ወጣው አውርተዋል ስለ ፖሊሲ ቼንጁ ምን ምን እንደሆነ ምናምን የብሔራዊ ባንክ መግለጫ ሰጥቷል በጣም ብዙ ነው ሲሰጡ አሁን of course ራሳቸው ወጥት ፖሊሲ ስለሆነ እንትኑ ነው ፖዚቲቭ ሳይዱ ነው የሚናገሩት አለ አይደለ ጀነራላይዝድ የሆነውን አይደለም ይሄ ፖዚቲቭ ነገር አንድ ፖሊሲ ግን ኔጌቲቭም ፖዚቲቭም የሆነ ሳይድ አለ ሶ በዚህ መልኩ ልትጎዱ ትችላላችሁ ሉክ አውት ፎር ዲስ አላሉ እስከማቆ ድረስ እስከሰማው ድረስ ሶ ላይክ በዚህ ኢኮኖሚያችን ይጠቅማል ነው የተባለው ሌላ ሰው መጥቶ ግን ሌሎች ኢኮኖሚክሶች ተንታኞቹ ግን ኖ በዚህ መልኩ አፌክት ያደርጋል ከጉዳቱ እንትኑ ይበልጣል እንደዚህ ብለው ሲናገሩ ምን እንደሚታየው ኦ ኖ አንተ ካድሬ ነህ ወይ ደሞ አይደለህም የዚህኛው እድገት ጣይነ ምናምን በሚለው ይሄዳል እሱ ነው ከባድ ይሆናል ፖሊሲና ትክክለኛ ኦፒኒየን የሚለው ላይኖር ማንጌት ከባድ ይሆናል አይ ሚን ሁሉም ሰው የራሱን የሆነ ኦፒኒየን ይገልጻል ብዬ አስባለሁ ኦፒኒየን ያለው ሰው ያውራ ይያልኩ ሳይሆን ግን በዘርፉ ላይ ልምድ አለኝ ወይም አቃሎ ብሎ የሚያስብ ሰው እንዳለ አሁን ያወራ ነው ራይት አዎ ሶ ስለዚህ የሚያወራው ነገር ለ ምንድነው ለሰው ጥሩም ደግፉም ተቃውሞም ቢሆን ቢያወራ ጥሩም መጥፎም ነገር ሊሆን ይችላል you know especially እንደዚህ ኔሽን ዋይድ አፌክት የሚያደርግ ነገር ከሆነ ትልቅ ኢምፓክት ሊኖር ይችላል የሚያወሩት ነገር ከዛ ውጪ ግን የነሱን እንደ ሄት ኮሜንት ወይም እንደ ምንድነው ሚስ ኢንፎርሜሽን ማለት እንችላለን I don't think it's misinformation ብዙ ሳይሆን የሆነ it's like ሁለት አንድ ሲስተም ውስጥ ነው የምንኖረው ግን የሆነ ሁለት የተለያየ ሐሳቦች ነው ራን ያደረጉ ያሉት አላለ እዚህ የሁለቱ ልዩነት ምን እንደሆነ ክሊርሊ መረዳት መቻል የዚህኛው አድቫንቴጅ እና የዛኛው አድቫንቴጅ ክሊርሊ ምን እንደሆነ መረዳት መቻል እሱን አይ ፊል ላይክ ትክክለኛ ኢንፎርሜሽን አቬለብል ማድረግ የሚባለው እሱ ይመስለኛል ግን ከኢኮኖሚክ ሳይዱ የበለጠ ፖለቲካል ሳይዱ ገኖቷል እዚህኛው ላይ እና ከቴክኒካል ንግግሮች ይልቅ ክሪቲሲዝሞች እና እርስ በርስ ኦከሊኮ እንደዚህ ነበረ እንደዚህ ሲያደርግ ነበረ ከሌ እንደዚህ ነው ምናምን አይነት ነገሮች ይጀምራሉ ሶ ዛትስ ዋይ እነዛን ነገሮች እንዴት ነው አሁን ይሄ ክሪቲሲዝም ነው አንድ ሰው ያንን ሐሳብ እኮ ሲናገር ዳዝንት ሚን ሂዝ ራይት አንደኛው ሳይድ ደግፈስ ተናገርኩ ልክ ነው ማለት አይደል በዛኛው ሳይድ ያለውም ሰው የራሱ ቫሊድ ፖይንቶች አሉት ፖሊሲው የሚያመጣውን ኔጌቲቭ ኢምፓክቶች እንደዚህ አይነት ኔጌቲቭ ኢምፓክቶች ታይቷል ሌሎች ሀገሮች ታይቷል እነዚህን እንዴት ካውንተር ታደርጋለ ለሱ የነበረው ስትራቴጂ መልሶች ምንድናቸው የሚለውን ነገር ዲስከስ ማድረግ እንደ ክሪቲሲዝም ልትወስዶ ትችላለህ
ከዛ አልፎ ግን ሰው ዮና አታክ ማድረግ ሰው ዮና አታክ ማድረግ ኢቭን ሐሳቡን ራሱ ይሄ እኮ በቃ ይቡ አንተ እና ሐሳብ ብለህ ተመጣጣለ እንዴ እና በለመናገር ራሱ አይ ቲንክ ምን ይጠቅማል ነው ሱማ ምንም አይጠቅምም ወይም how do we tell the difference በሁለቱ መካከል በጣም አንዳንድ ቪጊዮን ኮሜንቶች አሉ ላይክ ይሄ ሶ ይ is it criticizing ወይስ እየተሳደበ ነው ምትለኝ አብዛኛው ስድብ ነው criticizing አይደለም አይዲያውን አይደለም criticize የሚያደርገው የሰውየውን እንትን ነው ለኪ ሰውየውን ሐሳብ ሳይሆን ኦ ይሄኛው ፖሊሲ በዚህ መልኩ አይሰራም እንደዚህ እንደዚህ ያለውን ያንዳንዱ አንተ ነገር ሳይሆን አንተ እንዴት እንደዚህ ትላለህ ላይክ ማሰባችልም እንደዛ እንደዛ ነው ሶ አይዲያ ነው criticize የምታደርገው ወደ ሰው ከዞራ አይ ቲንክ ወደ ስድብ የሚቀየር ይመስለኛል አሁን ላይ ወጣው አብዛኞቹ ሲናገሩ ማይደግፉት ከሆነ ወይም ደግሞ ከነሱ ፖለቲካል እንትን ጋር ማይድ ከሆነ ኮሜንት እንትኑ ላይ ምን እንደሚሉት አብዛኞቹ ኔጌቲቭ የሆነ እንትን ነው የሚናገሩት አለ አይደለ ኦ ያገሪቱን እድገት ለማደናቀፍ ነው ኦር ሳምቲንግ ላይክ ዳት አንድ ስፔሻሊ ደግሞ ወደ እንትን ሲመጣ ወደ ሃውስ ሆልድ ላይፍ ጋር ሲመጣ በዚህ በዚህ መልኩ አፌክት ያደርጋናል ሲባል ኦ ኦሬዲ እንደዚህ አይደል እንዴ ይበላን ምን ነው ኦሬዲ እንደዚህ አይደል እንዴ አንተ ለማደናቀፍ ነው እንጂ ላይክ ይሄ አይዲያውን መረዳት ፖሊሲውን መረዳት ሳይሆን ሰውየውን ፖሊሲውን እየተለተነ ያለውን ሰውዬ አታክ ማድረግ የሚቀለው ይመስላል ሶ ኢትስ ሃርድ ቱ ዲፈረንሺየት ለማድረግ ሌሎች ኮንተንቶች ላይስ ሌላው የማህበረሰብ አካል ላይ ያሉ ኮንተንቶች ኤኒ ሶሻል ኮመንተሪዎች ላይ ይህን እንደውም እንትን አትበሉ አይቻልም ይህን አሁን ለምሳሌ ከፈለግ ኬኒን ኮንተንት አት አትልም ኢኮኖሚ ላይ አትልም ይታያል አትታይቀርም አፍሪካ ሊያደርግ ይችላል ትቀበላል ለምትባለውን ተቀብለ ትቀጥላለህ ሌሎች ሶሻል ሚዲያ አክቲቪቲዎች ላይ ግን እንዲህ ከፈለግ ኮንቴንት ናት ምናምን የሚል ሰው አለ ከሱ አልፎ እገልሻለሁ ብሎ ያስፈራራት ልጅ አይቻለሁ እንትን ስንል ወይት ስዋት እገልክ እንትን ማታቆሚ ከሆነ እገልሻለሁ አይነት ኮንተንቱ ማታቆሚ ከሆነ የማታቆሚ ከሆነ እገልሻለሁ ምን ፖስት ማድረግ ጀምራ ነው አይ ቲንክ እሱን እንትን ያረጋች መሰለኝ ያስመሰለች አይነት ነገር እንትን ብላ ከዛ ማስፈራሪያ እንትን አደረሰባት ማለት ነው ሶ ብሎክ አድርገኝ ከፈለክ አትይኝ ከዛም ከመዋለፍ አልፎ ወይት ወይት ምንድን ነው እሱ የምታስመስለው እሱም ያረጋችሁ ኢሚቴሽን ኦኬ ሶ ሱራ የሚሰራውን ስራ ሞክ እያረገችው ነው ኤግዛክትሊ እሱም ያረገውን ነገር ነው የምታረገው ኮዝ ናት ሞከሪ ላይክ ኢትስ ናት የሚያረገው ነገር እሱ ያስቃል ኦኬ ሶ እሱም ያረገውን ነገር ደግሞ አደረገችው እሷ ከሱ የተሻለ ፌም እያገኘች ነው ሁለቱም ኢኮሊ ፌምስ ናቸው ምንም እንትን የምትለው ነገር የለም ክሬዲት ሰጣክ ላይ ክሬዲት ሰጣ ስልክ የሆነ የእሱ መሆኑ ይታወቃል ሰው ሄዳ ኦ ዱዝ ሰጌን ሂደ ደስ ምናምናም ነገር ይላል ማስፈራሪያ አይነት ነገር ደረሰባት አሁን አሁን እሱን አትየው ማለት አትችልም ፈልጎ ያያታል ብሎክ ብታደረገውም እሱን ቢደራረጉም ፈልጎ ላይ ካውዲ ስቶፕ ደስ እንዴት ነው ይህንን እንትን የምታደረገው እሱ ማለት ይችላል ወይ ነው አቁሚ ማለት ይችላል ይችላል ወይ ነው ኮ አቲ ማለት ሲቻላል ወይ በቃ እኔ እንትን ከፈለክ አቲ ምን ማለት ነው እንዴ ማይቻል ማለት አያዋለው ኮ ምን ማለት ስልሽ ስፔሻሊ የሆነ ኔጌቲቭ ነገር ያደረክሽ ከሆነ እና ሰውን አፌክት የሚያደርግ ነገር ያደረክሽ አቲው ኮንተንት ማለት ትንሽ ሚከብድ ይመስለኛል ምክንያቱም ያንን ኮንተንት በጣም ብዙ ሰው ጋር ነው የሚደርሰው ከመቶ ሰው 10 ሰው ስለተመቸው ደዝ ሚን ኢትስ ኤ ጉድ ኮንቴንት አይ ለይሰሰሊ ጥሩ ነገር አሁን አንዳንድ ጊዜ ግራም ይገባኝ እና ስታስበው ኮንሰፕቱ የተሳተው ማህበረሰቡ ሊሆን ይችላል ቢዩ ኮንቴንት ክሬተሩ ነው ትክክል ግን ከዛም በኋላ ኮሜንት ካደረጉበትም በኋላ ከፈለጋችሁ አትዩኝ ሲል ያሰውይት አም ናት ሴይንግ ሂዝ ሮንግ ወይም ኮንቴንቱ ተሳሳተ ፖስት አታርክ ሲሆን ተሳሳትክም አልተሳሳትክም ግን ምን ማለት ነው አትዩኝ ከፈለጋችሁ አትዩኝ እንዴት ላይ አንተ እዛ ቦታ ላይ ኮንተንት ክሪኤተር ፐብሊክሊ ይወጣል ኦሬዲ ላይክ ፐብሊክሊ ያሰራጨ ነው ኮንተንት እና እንዴት አድርገው ነው ሰው አቮይድ የሚያደርግ ብሎክ ሊያደርግ ይችላል ኦፍ ኮርስ ኢትስ ላይክ ኢትስ ኦል ዳት መስቀል አደባባይ ላይ ህዝብ ተሰበሰበበት ወጣ ዱዊንግ ሰም ሾው ከዛ አትዩኝ እንደማለት ማለት ማትፈልጉ ሰዎች ማለፍ ትችሉ ሰዎች ያልፋሉ እሱማ ኦፍ ኮርስ ኬር ማያደርግ ሰው ኬር አያደርግም ግን ያው እዛ ጋር የምታደርገው ነገር ማህበረሰቡ ካለው አመለካከትና ላይፍ ስታይል ጋር ማሄድ ከሆነ ኦብቪየስሊ የበለጠ ፕሬሽር እንደሚደርስብህ ደግሞ አዌር መሆን አለብህ እና ያንን ሪስፖንሲቢሊቲ አንተ ትወስዳለህ ወይ ነው የምታደርገው አክሽን
ማህበረሰቡ ላይ የሚያመጣው ኢምፓክት ማህበረሰቡ obviously they will reply back ከፈለጋችሁ አትዩ ብለ ማየት ካቆሙና የሚመጣው ኮንሲኩዌንስን ሐላፊነት ማን ነው የሚወስደው ነው አሁን በእኛ ሀገር ኮንቴክስት እንደሱ አይነት ይከባሃል ከንትን ወጣ ያሉ የሚያርጉ ምን አይነቶች አሉ ማይንድ ኮንቴንቶች አሉ በጣም ብዙ አሁን ባለባበሳቸው በጣም ብዙ ኮሜንት የሚሰጣቸው ሴቶች አሉ even ወንዶችም በጣም ብዙ ሚናገሩ the way they present their concepts ሐሳባቸው የሚገልጹበት መንገድ ምናምን አሉ ብዙ ጊዜ በማህበረሰብ ያልተለመዱ ቃላቶችን ስለሚጠቀሙ የሚደርስባቸው እንትን አለ እዚህ እነሱን ለምሳሌ ተው እንደዚህ ማድረግ አትችልም ብለው ግን መቃመብቴ ነው አደርጋለሁ ብሎ ግን እሱም ይጠቀሙ ቋንቋ እየሰፋ እየተስፋፋ እየተስፋፋ ሆነ ኢምፓክት አለው ሶሻል ሚዲያ ማህበረሰብ ላይ ኢምፓክት አለው የማህበረሰቡን ባህሪ ኮንዲሽን ያደርጋል እና ያንን ኢምፓክት ማን ኃላፊነት ሊወስድላቸው ነው ከባዱ ፓርት ማንም ኃላፊነት አይወስድም ለራሳቸው ኃላፊነት የሚወስዱት ራሳቸው ናቸውና ተመልካቹም ለራሱ ኃላፊነት የሚወስደው አም ናት ሴይንግ ኢትስ ራይት ግን በአይዲያ እንትን ካየነው አንተ ይሄ ኮንቴንት ነው መስራት የምፈልገው ወይ ደግሞ ይሄን ነው የምፈልገው ብለህ ልትወጣት ይችላል ከማህበረሰቡ ከመኑ ጋር ለሄድ ይችላል ያን ግዴታ አይደለም ብሎ የሚያስብ ሰው አለ ወይ ደግሞ የማህበረሰቡን ባህል ምን እንደሆነ ራሱ ማያውቅ ሰው አለ ቢያቅም ግድም አይሰጠው ሰው አለ ሶ ላይክ እዛ ላይ ወጣ ራስን ፕሬዘንት ስታረክ የፈለገ ሰው አለ ያየዋል የሚስማማው ሰው አለ የማይስማማው ደግሞ ያልፋል ኦፍ ኮርስ ኔጌቲቭ ኢንፍሉዌንስ አለ ኦፍ ኮርስ በሆነ መልኩ ማህበረሰቡን ቢገር ፒክቸሩን ካየው እንትን ያረጋል ግን ደግሞ ይዛ ሰው ሪስፖንሲቢሊቲ አይደለም ይዛ ሰው ሪስፖንሲቢሊቲ ምንድነው ብሎ የሚያስበው ኮንቴንት ክሬት አድርጌ የምፈልገውን ኮሚኒቲ ቢልድ ማድረግ ነው እነዛ ሰዎች የሆነ አማውንት ኦፍ ፎሎወር አላቸው የሆነ አማውንት ኦፍ ፎሎዊንግ አላቸው ግን ሶሻል ሚዲያ ላይ መውጣት እኮ የሆነ ሪስፖንሲቢሊቲ ጠይቃል ለምሳሌ ኢትስ ጀስት ከኛ ከአሁን ሶሻል ሚዲያ እንደዚህ ሚዲያ በጣም ኢዚ ከመሆኑ በፊት የነበረው ወዝ ማስ ሚዲያ የምንላቸው ቲቪ ሬዲዮ ጋዜጣ ምናምን ሶ እዛ ላይ መጡ ሰዎች የሆነ የሚያወጡት ነገር ወይም የሚናገሩት ነገር ያለውን ኢምፓክት ሪያላይዝ ላደረጉ ዴር ኬርፉል የሚናገሩት ነገር እዛ ላይ የሚጻፈው ነገር ቲቪ ላይ የሚወጣው ነገር በጣም በጥንቃቄ ነው የሚወጣው አሁን you have በፈለከው ሰዓት የፈለከውን ነገር መረቅ ትችላለህ እና አብዛኛውን ሰው ደግሞ በኢሞሽኑ ትሪገር ያደረክ መንዳት ትችላለህ ስለዚህ ያ ሐላፊነትን ኮንተንት ክሬቶች ራሳቸው ወስደው ክሪቲሲዝምን ተቀብለው ኦኬ this is wrong የሚሉት ነገር ከሌለ they can't improve ማለት ነው አይ ሐላፊነት ሁለቱም ሳይድ ነው መውሰድ ያለበት የሚያውም ሰው ክሬት የሚያደርገውም ሰው አንዳንድ ጊዜ ክሪቲሲዝሞችም ቅድም እንዳለው ስድብ ነው የሚሆነው ክሪቲሳይዝ ከማድረግ ኢቭን መጥፎ ነገር እያደረክ ቢሆንም instead of actually pointing out na ihin neger yaderek adellem you know this is wrong kamalet sawyo more attack yideregal maybe allababaswa set konech or something so actually content creatorum criticism no below takablo ndayashashit yone yellem betru melku miisaf neger yellem you know hulum miyawum saw emotional hono no miisafo kasu ga maismamma neger siyai metfo neger liisaf ichilal የሚሰራውም ሰው ደግሞ ያንን መጥፎ ነገር ሲያይ እንዴ ከፈለጋ አትይኝ ለምን እንደዚህ ትለኛለህ ነው የሚለው ገብቷል እንጂ ተነሶ እንደሱ እንደዚህ ስላለ ስለተሳደበ ብሎ ማንንም ያሻሽላል ብዬ አላስብም ስለዚህ somehow መጥፎ ነገር ካየን እንደ ኮንሱመር ደዊ አድሬስ እናደርገው ያንን ኢሹ it should be like you know in a positive way ገብቷል መጥፎ ነገርም ቢሆን ግድ መጥፎ ነገር መመለስ ያለብን አይመስለኝም at the end of the day I think you know ፍላጎታችሁ ሁሉ ሰው የሚለው ወደ ፍሪ ማርኬት ነገር ይወስዳናል የፍሪ ማርኬት ነው የፍሪ ማርኬት ኮንሰፕቱ እንድነው ያው አንተ እዛ ኮንተንት ክሬት ያደረክ ሆነና ማህበረሰቡ የማይመቸውን ኮንተንት ክሬት ያደረክ ሆነ በቃ የሆነ ዋን አፍተር አናዘር ብሎክ እየተደረክ የሆነ አቴንሽን እየቀነሰ አና ከዚህ ህዝቡ ስለማይፈልግህ ማለት ነው ገብቷልላ እንደን እኮ ይፈጠራል ለምሳሌ አሁን አንተ ማትፈልገውን ኮንተንት ራሱ ታል ብሎክ ብታደርግ ራሱ ኢፍ ኦሬዲ ሰርክል እዛ ነገር ውስጥ ከሆነ ከዛ ሰርክል እስክትወጣ ድረስ እና ዩ ኖ ሶሻል ፊድ እስኪስተካከል ድረስ ዩ ስቲል ገና ዋች አው ግን ያው ስቲል አሁን ለምሳሌ ክሪኤተር ብትሆን አንተ
በቃ ሁሉ ጊዜ የምትናገረው ነገር ያበሳጨ ሰው እየለቀቀ እየለቀቀ ከሄደ አንተም ዩ ሪያላይዝ ዳት ሜቢ ዩ አይልቅማ ሰው ኔጌቲቭ ነገር ሲሆን ቫይራል የሚወጣው እኮ ለዛ ነው። ሁሉም ሰው ኔጌቲቭ ነገር ስለሆነ ምን ተባለ ብሎ ማየት የሚፈልግ ሰው ራሱ ብዙ ነው። እኔ ፈልጌ ካዩዋቸው ኮንተንቶች ለምሳሌ የራሴን ልምድ ካዩዋቸው የሆነ ነገር ተብሎ ወሬው ተነስቶ ምናምን ኦ ምንድን ይሄ ቪዲዮ ብዬ ፈልጌ ያዩት ይበልጣል። ገብቷል? እኔ ጋር ሳይመጣልኝ ማለት ነው። ዳት ሃው ኢት ጌትስ ቫይራል ወር ብዙ ቪው የሚያገኙ ኔጌቲቭ ነገር ኮ እሱ ለክላል ሆኑ ኮንተንቶች ነው። ግን አክቹሊ ኢትስ ላይክ ከሶሳይቲው ጋር ላይን የሚያደርግ ነገር ይዘውስ ሄት ኮሜንት ለሚደርስባቸው ኢትስ ላይክ በደንብ ክሪቲሳይዝ ለሚደረጉት ስለማ ተቀበለሽ አይደለም ከንትን አለ። ለምሳሌ አሁን እንትኖች ፌሚኒስቶች የሚደርስባቸው አውስ ገና ሲ ዘ ሴም ቲንግ በጣም ላይክ ቃላቶቹ የሆነ የማይባል አይነት ነገር ሌላ ማን አለ ይሄ ፖለቲካን ላይክ አንድ ሳይድ ደግፈው ሳይሆን የሆነ ሰላምን ወይ እንደዛ አይነት ነገር ነው የሚሰብኩ ሰዎች እነሱ የሚደርስባቸው ነገር ከነሱ ሪላቲቭሊ ደግሞ እንደዚህ እንትን እንዳልኝ ታቃለ እግርን ሲኖ ይቁረጥል ያለው እኮ እንትስ ማን ነው እንደዚህ ያለው ጨርሽና ነግራቸዋለሁ። እሺ እና ላይክ ከተቃራኒ ከነሱ ልክ ደግሞ ቁጭ ብሎ ሰዎች የሚያሙ ሰዎች አሉ። አሁን አሁን ስራ ፊልድ ነው እሱ አንድ የስራ ዘርፍ ነው። ጎሲፕ አው ስፔሻሊ ሴሌብሪቲ ጎሲፕ እንዴ ፉል ታይም ጆብ እንዴ ሰውም ደግሞ ደስ ብሎት ያል በደም ደስ ብሎት ያል ከዛ ደግሞ በደምም ደግሞ ይሳደባል እንትን ጋር ገብቶ ማለት ነው። አው ስራ አስፈታሽኝ ወይም ደግሞ ስራ አስፈታኝ እንዴት እንደዚህ አይነት ነገር እንትን የሆነ መልሶ ደግሞ አታክ ያረጋል። አሁን እነሱ ጋር እነዚህኞች እሺ ላይክ እነዚህ ሁለት የተለያየ እንትን ላይ ያሉት ናቸው አለ አይደል። አሁን እነዚህ ፌሚኒስቶቹ በደንብ በስነስርዓት እንትን ይደረጋሉ፣ በደንብ አቢዩዝ ይደረጋሉ እንትን ላይ ወጣው ማለት ነው። ሰው እነሱን ካልተመቻችሁ አትዩኝ ማለት አይችሉም። እንዴ ማየት አለበት ግዴታ ማየት አለበት። በደንብ አይቶም ደግሞ በደንብ ተናግሮ ደግሞ ያልፋል። ከመረዳት ይልቅ ደግሞ ምንድን ነው አይቶ ኦኬ በዚህ መልኩ ብታሻሽ ሊገባኝ ይችላል ሳይሆን የሚልክ ምንድን ነው ሀሳብሽ አይሆንም ወይም ደግሞ ሀሳባችሁ አይሆንም ጀስት የሚሰማህ ሊሰድብህ ነው፣ ስድብ ሊያገኝብህ ነው የሚሰማህ። ኖ ግን የሚያይ ሰው ማለት ነው አሁን እኛ እንደምናስበው እንትን አይደለም። የሚያይ ሰው በጣም ብዙ ስቴት ላይ ሆኖ ነው የሚያዩ ያንን ኮንተንት። የተለያየ ምንድን ነው ኢሞሽን ላይ ሆኖ ፊሊንግ ላይ የስራ ባህሪ ኦር ያለበት ሲትዌሽን ላይ ሆኖ ነው የሚያዩ እና የሆነ ኮንተንት ኮንሱም ሲያደርግ የሚያየው እንዲህ ለማለት ፈልጋ ይሆን እንዴ ብሎ አይደለም። ከራሱ ጋር ሊያገናኘው ነው የሚሞክረው። ያ ነገር የማይገጥምለት ከሆነ ከእሱ ላይፍ ስታይል ጋር ወይም ከእሱ አኗኗር ጋር ወይም እሱ ኤክስፔክት ከሚያደርገው ነገር ጋር የማይገጥምለት ከሆነ ኢዝ ገነ ብላስት አውት። እንዲህ ያ ሁሉ ሰው ታዲያ አንስቴብል የሆነ ኢሞሽናል ስቴት ላይ ነው? አዎ ኢትዮጵያ ውስጥ ባይዘዌ ትልቅ የሜንታል ሄልዝ ኢሹ አለ። ስክ ነው አለ። ግን ማን ላይ ነው የምታወጣው? ነው እሱ ላይክ ይሄ አለመታየት ፊት ለፊት ሰው ሆነ እኔ እናንተ እንደዚህ እንደምንታየው አለመታየት እና በስልክ ብቻ መሆኑ የሆነ አይነት ፕራይቬሲ ይሰጣል፣ እንደፈለግክ አይነት ሰው እንድትሆን ያደርጋል። እሱ እንዳለ ሆኖ ግን እንደዚህ አይነት ነገሮች ሲወጡ ልክ ኮንተንት ክሬተሮች ሪስፖንስብል ይሆኑ እንዳለው ለምንድን ነው ኮንተንት የሚያደርጉት ኮሜንት የሚያደርጉት ሰዎች ሪስፖንስብል ይሆኑ የማይባለው? አሀ እሱንማ አልን እኮ ቅድም መሆን አለባቸው። የእነሱ ኢሞሽናል ስቴት ለምንድነው ኮንሲደር የምናደርግላቸው? በምንን ኢንፎርስ ታደርጊዋለሽ? ምንን የሰዎቹን? ኮንተንት ክሬተሩ አንድ ሰው ነው። ለምሳሌ አሁን ፌሚኒዝሞቹ ፌሚኒስቶቹን ካነሳሽ ኮንተንት ክሬተሩ አንድ ሰው ነው። ሶ አይ ካን ሴይ እሱን ሰው ዳይሬክትሊ ታርጌት አድርጌ መናገር ይችላል። ኮመንት ሴክሽኑ ግን ኮፒ 100,000 ሊሆን ይችላል። ማህበረሰቡ ማለት ነው? አዎ ማህበረሰቡን እንዳጠቃላይ ነው አድሬስ ማድረግ የምንችለው እንጂ ኢንዲቪጁዋሊ እየሄድን ሰው መቼም ሪስፖንሲብሉን ማለት አንችልም እንጂ አዘ ሆል ሁሉም ሪስፖንሲብል መሆን አለበት። ኮንሱመሩ የሚለቀውም ሰው ያ ግን አንዳንዴ ላይክ ለስናቢ ሁሉም ሰው እንደዛ ስለተባለ ሪስፖንሲብል ይሆናል ማለት አይደለም ነው ስፔሻሊ ዌን ስካም ቱ ኮመንት የሚያደርጉ ሰዎች። አሁን እነዛ ሰዎች እኮ ሪል ላይፍ ላይ ቢገናኙ እንደዛ በአፋቸው አውጥተው የማይናገሩትን ቃል እንዴት ነው ላይክ ጀስት ቤታቸው ውስጥ ሰው ነው ወይም የሆነ ስፔስ ውስጥ ብቻ ስለሆኑ እና ፊት ለፊት ስላልሆኑ እንትኑን የሚያገኙት ማለት ነው? ድፍረቱም ነው። ብዙ ጊዜ ኮመንት አደርጋላችሁ? ብዙ ጊዜ ጽፌ ደልታለሁ። ሰልፍ ኮንትሮል ዲስካርድ። አንቺስ ብዙ ኮመንት አደርጋለች? አድርጌ አላውቅም። አርጌ አላቅም ናት ኢቭን የጉጉት ላይ በጣም ነው የሚያሳዝነው። እንደ ጉጉት ሁላ መልሰሽ አታውቂም። ቴንኪዩ ብዬ አውቃለሁ። እሱም ብዬ አውቃለሁ። እሱም የኛ ነው ቆጠር ብዬ ግን ቴንኪዩ ብቻ ነው እንጂ ሌላ ነገር ብዬ አላቅም። ለምንድን ነው ብዙ ጊዜ ኮመንት ማታደርጊ?
አንደኛ አይ ዶንት ቲንክ ኢት ማተርስ ኖ አለኝ አስተያየት ግን አይ ዶንት ቲንክ ኢት ማተርስ አስተያየት የኔ አስተያየት ዋጋ የለውም ሳይሆን እዛ ቦታ ላይ መቅረቡ ኢምፓክት የለውም ነው ቫልዩ አለው አይመስለኝም ምንም ቫልዩ አድ ማድረግ አይመስለኝም እዛ ቦታ ላይ መቅረቡ አለ አይደል ለምሳሌ የሆነ የማይሆን ነገር አይቼ ወይ የማይሆን ስድብ ተሳድቦ የሆነ ነገር ሆኖ ላይክ አይዲያው ኦ ሜቢ በዚህ መልኩ አይታችኋል ለማለት የሆነ ሀሳቡ ይመጣልኛል በዚህ መልኩ ቤት ግን የሆነ ልጻፈውና በዚህ መልኩ ላይ ይችላሉ የሚል ተስፋ ይኖራል ታስቢውና ቀጥ እኮ ነኝ መሰለኝ ከኔ ሪፕሌሰር ደግሞ ይገባና ሌላ ሰው ሰውልን ተማለት አልፈልግም ያም እንሰደባለን ግን አይ ኮመንት ጽፋለሁ ስፔሻሊ የሆነ የተመቸኝ ነገር ሳገኝ ምናምን ጥሩ ነው አሪፍ ነው ምናምን ብዬ አልፋለሁ ከሰው ጋር ለማስረዳት ምናምን እንኳን ብዙ አልመላለስ የሆነ ክሪቲሲዝም ምናምን ሰጣለ ያልተመቸ ነገር ላይ ወይስ አይተው ታልፎ ይሻላል ጥሩ ነገር ሳይ ብቻ ጥሩ ነው ብዬ ነው ማልፎ ላይክ ካረካይ በቃ እኔ እንደ ኮንተንት ክሬተር ሰው ኮመንት ሲያደርግ ደስ ስለሚለኝ ኦኬ ኦኬ ለጉጉት ላይ ገብተው ሰው ይሄን ነገር ቫልዩ አግኝቼበታለሁ እንደዚህ እንደዚህ ጥሩ ነገር ነው ምናምን ሲሉ አይ ፋይንድ ዳት ሄልፕፉል ለኔ ስለዚህ አንን ነው ሪሲፕሮኬት ማድረገው ጥሩ ነገር ከሆነ ሰውቸው ጥሩ መሆኑን ካወቁ ዩ ኖ ይቀጥሉበታል ላይክ ብቻውን ኢትስ ናት ኢነፍ ብዬ ስለማስብ ዳት ሳክሽ ናይስ እንት ዳግምስ እኔ ኮመንት አላደርግም ብዙ አረብሶ ይቻል ምን አይነት ኮመንት ነው ማድረገው ኮመንት ይቻል የሞዝ ቪዲዮ ላይ ብዙ ጊዜ ኮመንት አደርጋለሁ ሌላ ምን ላይ ኮመንት አደርጋለሁ አይ የምታቆሰው ለማ ስለስ ለምታቀው ምናምን ብለ ኮመንት ልታረክ ትችላለህ ግን ምንም ኮኔክሽኑ ከሌለ ሰው ጋር ኖርማል ሶሻል ሚዲያ ላይ የምታገኛቸው ነገሮች የሆነ ብዙ ጊዜ ኮመንት ለማስደረግ የሚያስገድድህ ወይ አይዘር ሰው ይሆን ታቋለህና የሆነ ኦ ናይስ ብለ ተመለሳለህ ወይም ኢትስ አ ኮንሰፕት ዳት ዩ ላይክ ከዛሱ ላይ maybe it's a good idea or something ቀላል ነገር ታረጋለህ ግን ብዙ ጊዜ the most triggering things are የሚያናድዱ ነገሮች yeah okay ማየውን ነገር ተጽፎ ስታይ ጻፍጻፍ ይላል አንተ እኔ አሁን ቅድም ያልኩ የባይክ ቪዲዮ ከያ ቲክቶክ ላይ ተለቀቀው ቪዲዮ አዎ አዎ የአዲሱ የባይክ ሌን ላይ የነደው ቪዲዮ ቀረጽኩና ዩቲዩብ ላይ ነለቀቁት ከዛ ሳምዋን ከዩቲዩብ ላይ አነሳውና ቲክቶክ ላይ ለቀቀው ኦኬ ከዛ ቲክቶክ ላይ ሲለቀው የራሱን እንትን ጽፎበታል ከላይ ኦኬ ቪዲዮ ላይ አይ ዶንት ሪሜምበር ኤግዛክትሊ ግን እንትን ይላል ምንድነው መቀጣት አለባቸው ጉረኞች ምናምን ነገር ብሎ እኔ አላልኩም እንደዛ ብሎ ጽፏል ከዛ ኮሜንሽኑ ላይ ወረዱብኝ ነው ቢለው እ እግሬሽ ይድበት እግሬሽ ይድበት አ ቫይራል ይሏል ቲክቶክ ላይ ያለው ምን ዋጋለው ምን ታጋላ አረጋ ከዛ በኋላ እኮ ትዊተር ላይ ምን ላይ በቃ ያሽሞኑ ሙኑት ነው መንግስት ደጋፊዎች አው እንደዚህ አይነት ኮሜንት ላይ አሁን እግሬን ይቁረጣው ብሎ ምንድነው የሚመለስለት ግን ፖዚቲቭ ነገርም የተባልከበት ብዙ ቪዲዮዎች አሉ ለማለት ትዊተር ላይ ምናምን አው እሱማ አሉ አው ግን የለማት ማህበረሰቦችን ፖስት አድርጓል ቲክቶክ ላይ ያለው የስድማት ግን ተሰሏት አው በስማ የሆነ ካል ኮሜንት ካላረጉ ካለፉ የሆነ የሚደብራቸው እየመሰለኝ ነው አሁን አንተ ግን ምን ተሰማ ስታዩ አይ ሚን ኦፍ ኮርስ በመጥፎ መልኩ ነው ኢንተርፕሬት ተደርጎ የወጣው ግን አይ እኔ የተሰማ የነበረበት ያለበት ታይሚንግ ነው ለእንትኑም ኮንተንት ክሪኤተሩም አይ ቲንክ ያ መጥፎ ሙድ ስትሆን እንትን በሳጫለህ ዴፊኒትሊ አይ ዶንት ቲንክ አይ ውድ አይ እግሬ ቆረጠ አይበሳጭም ግን አላ አክቹሊ የሆነ በደምብ ደህና ነገ እንግዲህ እንዲሰርስረው ካለኩኝ በስተቀር ሰርፌስ ሌቭል ያለ ነገር ብዙ ጊዜ እንትን ጋር የሚነሳ ነገሮችን ላትሰራ ትችላለህ ፐብሊክሊ ከሶሻል ኮመንተሪ የሚመቸው አሁን በቃ ባይክ እየነዳ ምናምን ቢበዛ ቢሰድብ ነው ግን እንዳልኩ ስለ ፌሚኒዝም ወር ስለ ነጻነት ስለ ሰዎች መብት ምናምን ብታወራው እያወራው ብነዳ እንደዛ ብትነዳ ባለፈው አሁን የሆነ እየነዳው የሆነ ነገር አጋጥመኝና በጣም አናደደኝ ቆሜ እየነዳው መሀል መንገድ ላይ መኪና ቆሟል እና ቆሞ ሞተረኛ እያናገረ ማን ነው የሚያደርገው የፖሊስ መኪና አይ ዋንትድ ቱ ሴይ ሳምቲንግ እና የዛሬ ፒስር ላይ ትገኙ ነበር ከዛ እሱን አየውና አለፍኩ ምን የዚህ ሀገር ህግ አስከባሪ ደግሞ ምናን እያልኩ አለፍኩ ከዛ ካለፍኩ በኋላ ጠጋ ስል አሁንም ሌላ ፒክአፕ መኪና መንገድ ዘግቷል ከኋላው እሱ ቆሞ ሱቅ እያወራ ነው ከኋላው ሌላ አምስት መኪና አለ ይሄ ደግሞ ግለሰብ አሁንም አናደደኝ
እና እንደዚህ አይነት ነገሮች ያጋጥሙኝ የሆነ ነገር ማለት ፈልጋለሁ ግን የሆነ አንዳንድ ካለምን ከመናገር አለመናገር ይሻላል ብዬ ማልፈባቸው እንትኖች ይበዛሉ just because ያ የቱ ጋር ነው ያ አለመናገር ይሻላል የሚለው አውትዌይ የሚያደርገው ምን ጋር ነው ለምሳሌ መንገድ ላይ ቆሻሻ መጣት የሆነ ሰው ይመጣል አሁን እንደዛ ብትል ማለት ነው አሁን ቆሻሻ ለምን ትጥላላችሁ ብትል በቃ ይሄ ለውጡን እየደገፈ ነው በዚህ ገብቶ ነው በዚህ ወጥቶ ነው የምትባለው ማንንም ስለ ቆሻሻ ማንሳቱ የሚያወራ ሰው የለም ስለ ባይክ ቪዲዮ ላይ ምን ይያወራው የነበረው purely I'm not saying ይሄ ጥሩ ነው መጥፎ ነው ይያልኩ አልነበረ ግን ሰው ይሄደ ነበር እግረኛ የባይክ መንገድ ላይ ያንን ነው ሜንሽን ያደረኩትና ሰው እሱን ፎከስ ከማድረግ እኔን ካድሪ አርጎኛል እኔ ለማቱ ደጋፊ አርጎኛል እግሬን ቆርጦታል ምናምን ገብቷል እና አንዳንድ ምናገራ ክሪቲሲዝም ቢሆን ግን እዛ ጋር እንዴት ይሆናል በመልኩ ክሪቲሳይዝ ታደርጋለህ አንተ ያው አንድ ቪዲዮን ለምሳሌ ያው ክሪቲሲዝም ማይጣፋም ለምሳሌ ክሪቲሲዝም የሰጡኝ ሰዎች ለምሳሌ መንገድ ላይ ስትሄድ አይ ቲንክ ከሬጉላር ባይክ ስሄድ ፈጥናለሁ መሰለኝ ስፒድን ቀነስ አድርገህ ሄደ እግረኞቹ እየሄዱ ቢሆንም እንዳታስደነግጣቸው ቤላ አርግ ምናምን የሆነ ሪፍሌክተር ያለው ልብስ ልበስ እንዲያዩ ምናምን ያሉ ሰዎች አሉ ዛትስ ክሪቲሲዝም ዩ ኖ እንደዚህ እንደዚህ አይነት ነገሮች አሉ ግን ዝም ብለ ተነስተ አንዳንድ ማልናገርበት ምክንያት እሱ ነው ለሌ ነው የሆነ ሰው አይቶት ከምን አንግል ይረዳዋል በያስብና የሆነ ፖዚቲቭሊ ማያዩት ከሆነ what's the point of mentioning it በያል ፋሉ do you think ያነሰው ነገሩን መሄድበት መንገድ አንተ ሪስፖንሲቢሊቲ እንደሆነ sometimes how እኔ ፖርትሬት ማደርገው ነገር ነው እነሱ የሚያዩት አይደል ነው አይደለም አሁን ለምሳሌ አንተ የምትናገረው ነገር እኔ ምረዳበት መንገድ የተለያየ ሊሆን ይችላል maybe like እንደኔ ረዱት ብዬ ኤክስፔክት አድርጌ ግን መናገር አልችልም ገብቶሻል ኦፍ ኮርስ ሱማ ተችልም ግን አንተ ጋንተ ሪስፖንሲቢሊቲ ነው የሚጮ ያንን ሐሳብ ካንተ ማስወጣት ነው አላደለ በስነ ስርዓት በሆነ መልኩ አዎ አብ ላይክ ለሰው ሁሉም ሰው እኔ እንዳሰብኩት ይረዳዋል ብዬ ኤክስፔክት አላደረግ አይረዳው መረዳትም የለበትም አ ስለዚህ አብዛኛው ሰው ይረዳዋል ብዬ ስለማላስብ አልናገርም ያ ነው ማይ ፖይንት አብዛኛው ሰው እንደዛ አይመስልህ እንዴት ላይክ ገና አብዛኛው ሰው ጸጥ ብሎ ይሄዳ አይመስልህ ላይክ ልክ አንተ እንደምታደርገው ወይ ያረጋል በእናገር ባልናገር ሊሆን ይችላል ትሩ አይ ዱ ዳት አ ሎት ስለዚህ ሊሆን ይችላል ሲሚላርሊ አንተ ኮሜንት ማታረግበት ምክንያት ፕሮባብሊ እሱ ነው ብያስባለሁ አው ትንሽ ሄክቲክ ነው የሆነ ባክ ኤንድ ፎርት ቢኖር እኮ ችግር የለውም ኢፍ ኢትስ ጀስት ኖርማል ኮንቨርሴሽን ሆኖ በዛ ኮንቨርሴሽን ዙሪያ እኔ እንደውም በጣም ወሬ መከራከር ወዳለሁ ኢቭን ላ አይደለም እንትን የሚለውን የምስማማበትን ማለስማማበትበትንም ሳይዝ ጊዜ ላወራ እችላለሁ ጀስት ሜንቴን ደ ኮንቨርሴሽን ደስ የሚል ኮንቨርሴሽን ከሆነ ማለት ነው ግን ያንን ለማድረግ የምማወጣው ኤነርጂ አለ ከኔ ሳይድ እሱ ኤነርጂን በምንድን ነው ሪፕሪሲኬት ምንድን የሚመለስልህ የሚለው ነገር ማተር ያደረገ አንዳንድ ሰው በጣም አግሬሲቭ ነው ንግግር ላይ አንዳንድ ሰው ደግሞ ካልም ሆኖ ነው ማውራት ደስ የሚለው ስለዚህ ዲፔንዲንግ ኦን ዮር እንትን ኤነርጂ ምን አይነት እንደሚሆን አንተ ነው የምታውቀው ፐርሶናሊቲ አንዳንድ ሰው በደንብ አድርጎ ይናገራል ሶሻል ሚዲያ ላይ የሚፈልገውን ነገር በደንብ ጽፎ ደዝን ማተር የሚመጣውን አይነት ለመጨቃጨቅም ሬዲ ስለሆነ ማለት ነው እኔ ለመጨቃጨቅ ሬዲ አይደለሁም ለዛ ነው እንትን ግን እንደ የፕላትፎርሞቹ ግን የሰዎቹ አይነት የሚለያየ አይመስላችሁም? የኮሜንት አድራጊዎቹ አይነት የስድቡ አይነት ነው የሚለያየው? ተቀራርባል እንጂ እንደ የፕላትፎርሙ አይደለም። አይ ዶንት ቲንክ ሶ ኢትስ ዘ ሴም አሉ ሁሉም ጋር ሁሉም አይነት ሰዎች ሁሉም ፕላትፎርም ላይ አሉ። ኢትስ ጀስት ዘ ዌይ ኦፍ አሁን ሊንክድኢን ላይ ሳይ ፋንሲ የሆኑ እንትኖች ነው የሚጠቀሙት። እኔ ሊንክድኢን ስድብ አለ ነው? ኖ ስድብ ሳይሆን ክሪቲሳይዝ ያደርጉ ላይክ ስድብ አለ ክሪቲሲዝም ላይ ይቻላል ኖ I thought it was all positive. Positive vibes. አሁን እዛ ላይ ለኪ ሆነ ክሪቲሳይዝ ያረጉ ራሱ የሆነ ፋንሲ በሆነ መልኩ ነው አለ አይደለ? ለኪ ይሄንን እንደዚህ በሆነ ነገር ከዛ ቲክቶክ ላይ ዞር ስትል ደግሞ whole different thing. ተመሳሳይ ቪዲዮ የኛ ቪዲዮ ራሱ ቲክቶክ ላይና ኢንስታግራም ላይ የሚሰጠው ኮሜንት የተለያየ ነው። ለኔ usually ለኛ ቪዲዮዎች ማለት ነው ኢንስታግራም በጣም ፖዚቲቭ የሆነ እንትን ነው የሚሰጠው ማለት ነው። ፎሎወርም አይ ቲንክ ኢትስ አክቲቭ ኢትስ ቤተር በስነ ስርዓት ሰው ራሱ በቃ ኢንተራክት ሲያደርግ የሚልክል እንትን ምናም የቲክቶክ በጣም ከባድ አሁን መርጅ ያደረገ ይመስላችሁም ሞር ኦፍ በፊት አይ ቲንክ የለይቱት የነበረው የኢንተርኔት እና ያው የኢኮኖሚ ክላስ ነው። በፊት ቴክስት ቤዝድ የሆኑት አፕሊኬሽኖች ብዙ ዳታ ስለማይፈጁ እና ዳታ ኤክስፔንሲቭ ስለነበረ
ብዙ ሰው ዛሌ አለ ብዙ ሰው ዛሌ አለ ቪዲዮ ሲሆን ደሞ ኢትስ ኮስቲ ስለዚህ ዩ ነው ዩቲዩብ እና በጣም አፕ ዴር ነው አሁንም ገና አልተነካም ዩቲዩብ ከዛ ግን መሃል ላይ አለ ዩ ነው ቲክቶክ ኢንስታግራም ምናምን ምናምን ሞር ኢሜጅ እና ቪዲዮ ቤዝድ የሆኑ እንትኖች እየተስፋፉ መጥተዋል አይ ፊል ላይክ አሁን በቃ መርጅ አድርገዋል እና ዲፔንድ አንቺ ያለሽበት ሰርክል ነው ማተር የሚያደርገው አይ ጋስ እንጂ ያን ያህል ለውጥ ያለው አይመስለኝም ኧረ ግን ለውጥ አለው የኢንስታግራም እና የቲክቶክ በደንብ ለውጥ አለው ወይ ታርጌት ያደረግነው ግሩፕ ሊሆን ይችላል ሁለቱም ላይ ለዚህ ብዙ እንትኖችን አይቻለሁ ብዙ አካውንቶችን አይቻለሁ እንትን ራሱ አለ የሆነ ቀልድ ራሱ አለ የቲክቶክ ሰዎች እና ኢንስታግራም ሰዎች ተብሎ ማለት ነው አይ ፊል ላይክ የኢንስታግራም ሰዎች አር ላይክ ሞር የሆነ በብል የሆኑ ነገሮች ካየሁት ማለት ነው የቲክቶክ ካሰብሹ ኢንስታግራም ላይ የሚመጡ ሰዎች ፎቶ ለማየት ሀፒ ነገር አይዘር food or something or girls or ምናምን or dress ለምንድን ነው ጥሩ ጥሩ ነገር ነው ብዙ ጊዜ ፖስት የሚደረገው ለዛ አይደል ሴት አፕ የተደረገው maybe አዎ it's a photo gallery ነገር ነው i don't know it's እኔ እንጃ እኔ ኢንስታግራም ሲገባ i don't expect bad things unless you know ፈልጎ ሲሰበር ነው ወይ በቡጢ ሲመታ ነው ካልሆነ ውስጥ በስተቀር የሚሰጡት ኮሜንቶች ራሱ it's like you know get help ምናምን አይነት ነገሮች አቸው እንጂ ይሄን ያህል በጣም የሆነ ስድብ አላየሁባቸው እስካሁን እስካዩ ድረስ ማለት ነው። በዛኛው ሳይድ ግን በጣም ቲክቶክ ላይ ማለቴ ነው በጣም እስከንትን እስከመባባል እዚህ ቦታ ተቀጣጥረን እንደባደብ እስከመባባል ድረስ የት ነው የምትኖረው ምናምን እስከመባባል ድረስ የሚደርሱ እንትኖች አሉ። ላይክ አይ ዶንት ኖ ማንኛውም አይነት ኮንቴንት ላይ ሰው መጣላት ይችላል። አይ ዶንት ቲንክ ኢት ማተርስ ኮንቴንቱ ምን አይነት እንደሆነ አት ዲስ ፖይንት ማለት ነው። እውነቱ እሱ ነው። ስለዚህ አይ ዶንት ቲንክ ኮንቴንቱ ማተር ያደርጋል ራሱ ማለት አችልም። የሆነ ነገር ብትል ከሁሉም ሰው ጋር መጣላት ትችላለህ። የኛን እንትኖችም እያየሁ ነበረ ኮሜንቶች እያየሁ ነበረ ብዙ ብዙ ነገር ተብለናል። ያ እንደውም አንቺ መባል ካቆመን በኋላ ነው የመጣሽ ደደረው ሰዓት ላይ ነው የመጣሽ። እዛው ይመስገን። አሁን መጀመሪያ ላይ ጥሩ ነበር። መጀመሪያ ምን በጥሩ ነበር አያያዛችን እና መጀመሪያ ላይ በደንብ ነበር የሚነገረን በደንብ እስኪ በቃን ድረስ ላይክ ስድብም በደንብ አለ ክሪቲሲዝምም በደንብ አለ። At some point the content creator-u issue ምንድነው የሚሆነው? መለየት ታቆማል። ጥሩን ከመጥፎ ጥሩን ከመጥፎ criticism-ን ከስድብ በነሳስተይ በቃ especially አንዳንድ ቪዲዮዎች በጣም ሲበዛባቸው አንዳንድ ሰው በትክክል የጻፈው ነው እሱ ነው ወስጥ አርገት ይላል like because anthem እንደ ቀደም እንዳለችው ነው ለምንድነው ለሌላው ለጻፊው ሐላፊነት ያለበትን ሐላፊነት ወደ እኔ እንደገና ዞር ይመጣ የዛን ሁሉ ሐላፊነት ሶስት እኔ you can't see emotional አትሁን አትናደድባቸው ሰዎች ላይ ወይ መልሳት ተርፋት ነገር እናምና የሚለው ነገር ከባድ ይሆነ ይመጣል። obviously በፊቱ ሚዲያ ላይ ያው ግዴታ ስለሆነ ሐላፊነት ወስደት እንቀሳቀሳለሁ የሌሎችንም ሰዎች ላይፍ ስለምትወስድ። አሁን ግን በራስ ኮንተንት ከሆነ I've seen a lot of people reply me saru comment touch time even lelos videos like back and forth ያላቸው ማለት ነው። ያ ምንም ለማንም ነው የማይጠቅመው ገባ እንዴ? በጣም ተናድጄ ሄጄ ያኛው ሰው ይሰድባሉ ከዛ even በትክክል እየነገረኝ ያለውንም ሰው ይአላዩ ከዛ በኋላ some bias ይፈጠራል ስንዘጋጋር ስበርስ ለምሳሌ እኔ እንዳለ ከኔ ጋር የማይስማሙት ሰዎች አናታናታቸውን ይያሉ አናታናታቸው ያክማሶጣ ከሆነ ኮንቴንቲ በቃ የስ መኖች ይቀራሉ ማለት ነው። የኔን ሐሳብ ብቻ የሚስማሙ ሰዎች ይቀራሉ ማለት ነው። እዚህ የሆነ የተሳሳተ መንገድ ላይ ሄድን ከሆነ ሄድን አይ it's chaotic ከዚህ ለምንድን ነው ለኔ ብቻ ኃላፊነት የሚሰጠው እና እኔ መናደድ ላይቀር ይችላል ነው ሰይ በፊቱ ኮሜንቶቻችን ላይም እኛ የሚያናደድ ጊዜ አለ እና ሜቢ አንዳንድ ክሪቲሲዝሞችን አልፈናቸው ሊሆን ይችላል ብዬ አስባለሁ። እንትን ግን ማለት ነው ይሄ ሰው ማንኛውም ነገር ላይ ኮሜንት ኔጌቲቭ የሆነ ኮሜንት መስጠት ይችላል በምንም ልትቆጣጠረው አይችልም። ላይክ አይ ዶንት ኖ ለሁሉም ነገር የሆነ ነገር ያወጣለታል ኢቭን ኢፍ ጀስት የሆነ ኢንፎርማቲቭ የሆነ ነገር እንኳን ብትሰራ የሆነ ኢንፎርሜሽን እየሰጠህ ቢሆን የሆነ ነገር ቢሆን አንተ ማን ስለሆንክ ነው ይላል ወይ የሆነ ነገር ጀስት ላይክ ኦኬ ኢንዚንት ኢንፎርሜሽን አለ ከማለት ይልቅ የሆነ ኒት ፒክ ማድረግ ይቀላል ነገሮችን ማለት ነው።
እና አሁን እስከምን ደርሶ ሊሆን ሰዎች ላይክ ይሄ በጣም ቡሊንግ እስከሚባለው ኤክስተንት ደርሶ ላይክ ሰዎች ራሳቸውን እስከማጥፋት ራሳቸውን እስከመጉዳት እኛ ጋር ላይ አልሰሙም ላይክ ብዙ ጊዜ አካውንታቸውን ነው የሚያጠፉት እንትን የሆነ ያጠፉና ወይ በሌላ ተመልሰው ይመጣሉ እንጂ አሁን ላይክ በሌሎች ሀገራቶች ላይ ራሳቸውን የሚያጠፉ ሰዎች አሉ። በዚህ ምክንያት በባለፈውም እንትን ተሰብስበው የነበሩት እነዚህ ፕላትፎርሞች ክሬተሮች ተሰብስበው እንትን ሲባሉ የነበሩት ላይክ በዚህ ምክንያት ነው ብዙ ሰው በእናንተ ምክንያት ቡሊ ተደርጓል ራሱን አጥፍቷል እንደዚህ እንደዚህ ተብሎ እና ማርክ ዘከርበርግ ምናምን እንትን የተባሉበት ማለት ነው። ይሄ ሁሉ የተፈጠረው በሂት ኮሜንት ነው። እነዛ ሰዎች አሁን እዛ ዌት ፈርስት ይቅርታ እንዲጠይቁ ተደረገ ላይክ ተሰብስበው ማለት ነው። I don't think it was necessary like ይቅርታ መጠየቃቸው I mean yes common courtesy ሊሆን ይችላል ይቅርታ ልጆቻችሁን ስላጣችሁ ወይ እንደዛ አይነት ነገር ግን ከዛ ባለፈ ማን ነው truly responsible የሆነው ነው። በዛ ሂት ኮሜንት ምክንያት እነዚህ ሰዎች እዛው ሁሉ ነገር ውስጥ መግባት አልነበረባቸውም ላይክ ስራቸው ነው ያን ላይክ ለሁሉም ሰው አቬለብል ሆነ ከዛ በኋላ ለሚመጣው ነገር ግን ራስን ሪስፖንሲብል የምትሆኑ ግን እነዚህ ሂት ኮሜንት አድራጊዎች ያን ያህል ወስደውታል ነው በስነ ስርዓት ሰውን ኦ የት ነው ያለው ምናምን ብሎ አይ ቲንክ አንዷን አግተው ገደላት መሰለኝ የ16 አመት ነው ምን እንትን ምትል አሜሪካ ውስጥ ምናምን ነገር በነዛ ኬዞች ነበር እነዛ ሰዎች እንትን የተባሉት ማለት እኛ ሀገር ጋር እግዚአብሔር ይመስገን እንደዛ እየደረሰ አይመስለኝም። ለጊዜው ነው ለዚህ ማኒፌስት አደረግ ግን እዛ ጋር ግን እነሱ ግን ያን ያህል ደርሰዋል ያን ያህል ተደራርሰዋል በእንትን ምክንያት ማለት ነው። አሁን ላይ እንትኖቹ ነው ሰው የኔ ኮንቴንት ነው ወይም ደግሞ ያነ ሰው የጻፈው ሰው ነው ሳይሆን የሰሩት ሰዎች ነው ጥፋት አፕሊኬሽኑ የሰሩት ወይ እነሱ ጋር መምጣት እንችላለን ነው ስለዚህ ያው ሀላፊነቱን እነሱ መውሰድ እንችላለን። አብዛኛው አፕሊኬሽን ግን አለው ሪፖርት አቢዩዝ ሪፖርት ማድረጊያ ስፓም ሪፖርት ማድረጊያ ዳት ግን ኢቨን ቢ አቢዩዝድ ገባ እኔ አሁን ለምሳሌ ከአንተ ጋር ከተጣለው አይ ካን ሀቭ አን አርሚ ኦፍ ፒፕል ሪፖርት ዮር አካውንት ከዛ አንተ አካውንትን እንደውም አዘጋባለሁ። ኦኬ እሺ ታዲያ ሉክ ፕላትፎርሞቹ አካውንታቢሊቲ አለብን ብለው የሆነ ወይ አዘጋጁ መቼም አትስሩ ማለት ቢቴክ አትችልም ስለዚህ እየሰሩ ነው የሆነ ወይ አዘጋጅተዋል ኮሚኒቲውም ተጠቃሚውም ኃላፊነት ይኖርበት ብለናል ክሬተሩም ኃላፊነት ይኖርበት ብለናል ገቨርንመንትም ላይክ ህግ ላይ ምናምን እንዳለው ያንን ኢንፎርስ ማስደረግ መቻል አለበት። መግባት ይችላል ገቨርንመንት ውስጥ አይ ሚን ቅድም አንቀጽ ጠቅስ አይደል እንዴ ኮ ዲፋይን አልተደረገም ሄት ስፒች ምንድነው አረ በደም ዲፋይን አድርገውታል ሄት ስፒች ምንድነው ኢዝን ኢት አ ቬግ ቲንግ እሺ አሩን ነው አቦታ ያን እሺ አለ ግን whatever it is ህግ ላይ ካለ እና አንተ ወደዛ ኤክስቴንት መውሰድ የምትችለው ከሆነ ቴክኒካሊ ሁሉም ፓርቲዎች የሚችሉትን ይያርጉ ባውዝ ዳት ሳውስ ፓርክ ኤፒሶድ ስለ ሄት ስፒች የሚያርጉበት ወይ ለሚ ቼክ ኢት አውት ግን አሁን እኔ እነዛ ሰዎች እንትና መጡ የኢንስታግራምን ላይክ ሪፖርት ስትለው ኦ ኪፕ ዋቺንግ ወይም ደግሞ ሌላ የሆነ ከታች ደግሞ ላይክ በደንብ ሪፖርት አድርገ የሚል ሁለት እንትን አለው እና ሴናተሮቹ እሱን እያሳዩ ነበር ይህንን እንዴት ክሬት ታደርጋላችሁ ብለው እንትኖቹን ለኮንተንት ክሬተሮች ፕላትፎርም ክሬተሮችም ማለት ኢንስታግራም ላይ ከዛ ስነሱና ላይክ ቤተሰቦቹን ይቅርታ ጠይቁ ብለው ይቅርታ አስጠይቋቸው አሁን እዛ ላይ ከዛ ሰውዬ በላይ እኔ ኃላፊነት አለባቸው ብዬ የማስበው ቤተሰቦቹ ነው እና ከዛ ደግሞ ያለፈ ደግሞ ሄት እንትን አድራጊዎቹ ነው አይ ቲንክ በዛ ምክንያት አይደለም ቲክቶክ እዛ እንትን ሊሆን ይሆን ሊዘጋባቸው ይሆን ስለዚህ ቤተሰቦቹ ኃላፊነት መውሰድ አለባቸው አሚን አንተ አይደል የሰጠው ለልጅ ላላቸው ሰዎች ልጅ ላላቸው ሰዎች ስፔሻሊ አንደሬጅ የሆኑትን ነው ላይክ ያልሆኑ ኢሜጆችንም በማስተላለፍ ምንም በማለት ብለው አቢዩዝ ይደረጋሉ በጣም አቢዩዝ ይደረጋሉ አሁን ለዛ ማንን ነው ሪስፖንሲብል ያደረጉት ፕላትፎርሙን ክሬት ያደረጉት ነው እነሱን ወደ መክሰስ ነው የቀናቸው እኛ ጋር እንደ ኮሚኒቲ አንተን የሆነ የማይሆን ነገር ስለቀስታይ የሆነ ስነ ስርዓት ያዥ ምን ከማለት ይልቅ ሂደህ ሰውየውን እንደ መክሰስ ማለት ነው ለምን ይህንን ሰጠሃት ማለት ነው የሆነ አህያውን ሲፈሩ ደውላውን የሚባል አይነት ነገር ማለት ነው እንደዛ መክሰስ የሚቻል ይመስላል። አሁን ለምሳሌ የሆነ ሰው ትክክል ያልሆነ ኮንተንት እያቀረበ ከነበረ ወይም የሚናገረው ነገር ካልጣመ አንተ ካልጣመ ሳይሆን ገብቷል ለክ ሆነ ለማህበረሰቡ ፊት የማያደርግ አይነት ነገር ከሆነና ብዙ ተቃውሞ የሚደርስበት ከሆነ ወስደ ሰው ይሆን ፍርድ ቤት አይ ቲንክ ተደርጓል አዎ ወር ለጀሪድ ነው ልጅ ሆነ ዳት ኮሚዲያን የታሰረው አዎ ብዙ ተናግሮ በቃ ከዛ በኋላ የሆነ ሰዓት ላይ አዎ ታሰረ
አው ግን አሁን ለያን እሱ አይ ቲንክ ፖለቲካል አንድም ተሰላለው ፖለቲካልም ከሃይማኖት ጋር ተገናኝቶ ሃይማኖት ጋር ተያያዘ ዘርንም ይጻፋል ዘርንም ምንም ያ የቀረው ነው እኮ አይደል እንደሱም ያርጉ አው ግን why him he's a quote unquote celebrity ስለዚህ ኢንፍሉዌንሰር አይደሉም ጨቅ ሰለብሪቲዎች ኢንፍሉዌንስ አለው ሰለብሪቲ የሆኑት በዚህ ነው እንጂ ላይክ እየተሳደቡ ነው ሰለብሪቲ የሆኑት እንደሱም አሉ ነው እሱ አይ ቲንክ ዲፈረንት የሚያደርገው ኦሬዲ ሰለብሪቲ ነበረ መሳደብ ጀመረ አይነት ነገር ነው ሜቢ ለዛ አይነት እሱ እንትን የተባለ ሌላው እየተሳደበ ማ ሰለብሪቲ ሆነው ለምዷል ኮንተንቱ ነው ኮንተንቱ ግን ሁሉንም ሰው ያነሳ መክሰስ ይከብዳል አትችልም ከባድም ነው ደሞ አብዛኛው ኮሜንት የሚሰጠው ደሞ እንደዚህ ሄት ስፒች ወይም በስድብ የፈመሱ ሰዎች ሳይሆኑ ኖርማል ኤቭሪዴ ኮንተንት ላይ ምናምን ማህበረሰቡ የሚያደርገው ነገር ይበዛል ስለዚህ ያንዳንዱን ኮሜንት የሚሰጥ ሰው እየተከታተልክ እንት ማድረግ ትልቅ አዎ እኔ ኮሜንት የሚሰጡት ሰዎች ላይ እንተደርምጄ ይወሰድ ወይ እነሱ የሆነ ነገር እነሱ የራሳቸው አይምሮ ጤንነት አለባቸው የራሳቸው ሐላፊነቱን ኮንተንት ክሪኤተሩ አያገባችሁም እንዴት ይላል? ገነ ለምሳሌ ማን ለብስም መጥቀስ ከባድ ሊሆን ይችላል ግን በስድብ ፌመስ የሆነ ሰው ለምሳሌ በቃ ዝም ብሎ እየተሳደበ ምናምን ፌመስ የሆነ ጥራ አያገባችሁም ይላል መጥቶ አይደለ በኋላ አሁን እኔ ማይ ፐርሰናል እንትን ነው ሙጣ ዩኒማኛ ማነች ጂጂ ነች ማነች ምትባል ጂጂ ምናምን አው እንደዚህ አይነት እዛ ኤር ዝቅጠት ምናምን ያሉ ሰዎች አሁን እነሱ ማለት ነው በኔ እኔ ልጥራለ ከከተራቸው እንደዚህ ላለው ይሄ ሶ what about them አሁን እነሱ ለሚፈጽሙት ማህበረሰባዊ ዲግሬዴሽን ሶሳይቲው ላይ ያለው ዲግሬድ የሚያደርግ ነገር አመለካከትም ሆነ በውቀትም ሆነ በምንም አይነት ነገር እነሱ ራሳቸው እንዴት ለዚህ ነገር ሐላፊነት ያወስዱም አምትኖርበት ማህበረሰብስ ከሆነ ድረስ እንዴት ይሄን ሰው ነው ፎሎም ያረጋቸው እንደዚህ ተማተር አንዴ ሪስፖንሲብሊቲውንም እንዲያንዳ ኢማተርስ ለመሰለ እነሱ አድሬስ የሚያደርጉት ፎሎም ያደርጋቸው ሰው ነው ፎሎም ያረጋቸው ሰው ደግሞ ያንንም ፈልጎ ከሆነ ፎሎ ያደረገ ላይክ ያደረገ ኮሜንት ሪንፎርስ ያረጋቸው ከሆነ የምን ሪስፖንሲቢሊቲ ነው የሚወስዱት ማህበረሰብ ሪስፖንሲቢሊቲ የለ የትኛው ማህበረሰብ እነሱ አድሬስ የሚያደርጉት ማህበረሰብ 1 ሚሊዮን የሚሆኑ 100 ሺህ 200 ሺህ ፎሎ ያረጋቸው አዎ ያረጋጋችሁ ነው ፎሎ እኮ ያረጋጋችሁ አይደለም ማለት አይደለም ህዝቡ እንዳለ ተነስተው ጦርነት እንዲ ይችላል ሄደ ተዋጋለ ማለት አይደለም ግን እንደ ሚዲያ ላይ እንደሚወጣ ሰው ሚሊየንስ ኦፍ ፒፕል እንደሚያዳምጡ ሰው የምትናገረው ነገር ኢምፓክት ስላለው ሐላፊነት አለበት አሁን ለነሱ ነው ማለት ለነሱ አሁን ለምሳሌ ያው ጥሩ ነገር እየሰራ ነው ብሎ ኮሜንት ያደረገለት ከሆነ ሰው አም አሰዩሚንግ ፎሎ የሚያረጋጋችሁ ሰዎች እንደዛ ያሏቸዋል ወይም ሐሳባቸውን ይደግፋሉ ምናምን እና ለሌላው ሰው ለ20 30 ለማይሞላው ሰው ነው መተው ይሄ ጥሩ አይደለም ለሚለው ሰው ነው አብዛኛው ኮሜንታቸው እነሱ ላይ ባይ ዘ ወይ ስድብ ነው ማን ነው የሚሰድባቸው አው እርስ በርስ ነው የሚሰድቡ ሶ ለስድብም ነው ፎሎ የሚያደርገው አንዳንዴ እንደ ኢንተርቴንመንትም የሚያዩት ይመስለኛል ሰው እንደዚህ አይነት አይ ጌስ አው ኢንተርቴንመንት እንዳለው ነው ከዛ አልፎ ግን በደንብ ቫልዩዋቸው እኮ ሼር ስለሚያደርጉ ነው ቫልዩን ሼር ስለሚያደርጉ ነው የሚያጭ አላለ ሪስፖንሲብል ሆኖ ማለት እነሱ ነው ማጥቻለው ለነሱ ይሄ የሚያምኑበት ነገር ነው ልክ ነው ብለው ነው የሚያስቡት አይ ዶንት ኖ ሜቢ ፌክ ያደርጉት ይሁን መቼም አይ ዶንት ቲንክ ዩ ካን ፌክ ኢት እስከዚህ ያህል ሰዓት ድረስ ይሆንሳለ ይደክማል ግን ለነሱ ይሄ ቫልዩዋቸው ለምንድነው ሪስፖንሲብል ነው አልበቃ ህዝቡን ያነቁት ነው በነሱ ግን እንትን የሚደረግ አይመስልሽ ምን ትሩ ታይም ያን ነገር ዴቨሎፕ ማድረግ የምትጪ ለምሳሌ መጀመሪያ እንደ ዝም ብለሽ አንድ ሁለት ብለሽ ወይም በጣም ኢሪቴትድ ሆነሽ ተናግረሽ ብዙ ሰው ያንቺን ሐሳብ ሼር ሲያደርግ በቃ ዩ ጀስት ኮንቲኒው በዛ ላይ ከዛ በተሰዳቢነት ፕሮፌሽናል ሞድ አው በቃ ፐርሰናሊቲ ሽውናል ከሆነ ጊዜ በኋላ ግን አይ ዶንት ቲንክ ወደዛ ያንን እንትን እንኳን ፐርሱ ለማድረግ አይ ቲንክ ዩን ሊኖር ይገባል አይደለ ውስጥ ላይ የሆነ አይነት ነገር ይገባል እንጂ በትንንሽ ነገሮች የሆነ ትሪገር ስትደረግኩ ዩ ቴክ ታይም በቃ የሆነ ነገር ትሪገር እስኪያረግ ተጠብቀት ሰራለ ማለት ኤኮ ፉል ታይም ኮሚትመንት ያለው ነው ስራቸው ነው እኮ ባይዘው በቃ ስራቸው ነው ማንነታቸውም ስለሆነ ነው አላ አይደለ ውስጥ አይ ሚን አም ሶሪ ቱ ጀጅ ግን ላይክ ቫልዩ ከሆነ አንተ በመተናገረው ነገር መታምንበት ከሆነ እነሱ እንግዲህ አምነውበት ነው ያንተን ትዳር እንትን ማለት ወይ እንደዚህ አድርጋሃል ወይ ስለገዛ ማለት ስራቸው ነው ልክ አይደለም ብለው ያምናሉ ሶ ያንን ሼር የሚያረጋቸው ኮሚኒቲስ ካለደ ሶ ኦፍ ኮርስ ይሄዳሉ ለምን አይሄዱ ለምን ሪስፖንሲብል ናቸው በቃ አንተ የምትሰራው ስራ እንግዲህ ለኮሚኒቲ ላይክ ሪስፖንሲብል ሆኜ እየሰራው ነው ብላል እነሱም እየሰሩ
በነሱ ፎሎወሮች ይያሉን አድሬስ ነው ኢትዮጵያ ስለዚህ አይ ዶንት ልክናቸው ያልኩ ሳይሆን ግን በዛንተን ልክናቸው ለነሱ ኢምፓክት ስካላቸው ድረስ ይሰራሉ ኢምፓክትም አላቸው ያረጉ ሶሳይቲውንም ያነቁ ያነቁ ነው ያስተኙ ነው ሌላ ነገር በነሱ እንትን ያነቁ ነው እንደው እንደውም ሌላ ቀደም ያልኩ ሐሳብ ነው ምናልባት ብዙ ሰው ተናግሪም የሚሰማኝ ሰው የለም ብሎ ስለሚያስብ ስለማይናገር የነሱ ጎልቶ የሚወጣ ይመስለኛል አረ ብትናገርም ይሰድበዋል አዎ እኮ ግን ላይክ ፕሮፖርሽኑ አንቺ የምትሰደቢበትና ጥሩ ነገር የሚናገረው የምትሰደቢበት እዚህ ወይ ሃየር ስለዚህ በዛኑ ልክ ያንን እንትን ካውንተር ባላንስ የሚያደርግ ነገር ከሌለ ያው ሰውም ዝም ይላል እንደዛም ይቀጥላሉ እንደዛ እያለ ነው የሚሄደው ግራውን የሚሞክር ሰው አይቻለዋል አይደለ እነሱ ላይክ እንትን ለማድረግ ሳብ ለማድረግ ምናምን ነገር አብዛኛው ሰው ጊቭ አፕ አድርጎ ላይክ አሁን ቀልድ መቀለድ ጀምሯል እንትናል እሺ በዚህ አጋጣሚ ግን ኮመንት ሴክሽን ላይ ጻፉልን ለምንድን ነው እንደዚህ አይነት ሰዎች ፎሎ የምታረጉት አክቹሊ ፎሎ የምታረጉ ሰዎች ካላችሁ ኢቭን ዶ በሐሳባቸው ባትስማሙ ግን እንደዚህ አይነት ነገሮችን ፎሎ ያደረጋችሁ ሪንፎርስ የምታረጉ ሰዎች ያ ለዲስትሪቢዩሽን የምትሳተፉ ሰዎች ኢንተርቴንመንት ነው ባማውቅም ባላማውቅም ኢንተርቴይኒንግ በጣም ኢንተርቴይኒንግ ነው ያው ተይዳማች ስማ ስለዚህ በስድብ ኢንተርቴይን ትደረጋለህ ማለት ነው ኦፍ ኮርስ ዳት እሱ ምን ይላል ለሶሳይቲያችን ስለዚህ በስድብ ኢንተርቴይን መደረግ አንተ በሌላው ሰው ስድብ ወይም በሌላው ዘር በሌላው ሃይማኖት እየተሳለቀ ባለ ሰው ያ ኢፍ ዩ አር ላፊንግ ወደ ዘት ሰቦት እንደ የሶሳይቲ የኢትዮጵያ ህዝብ ላይ ምንድን ነው የሚለው እሱማ ማለት በሰው ልጅ ኖርማል ነው ለክ እንደዚህ አይነት ነገር መሳቅ ኖርማል ነው ቀልዶቻችንም እንደዛ ናቸው በሌላ ሰው ፔን ላይ ብዙ ጊዜ ሊመሰረቱ ይችላሉ ይሄን እንደ ባህል ማስፈጸምና እንደ ቀልድ መውሰድ ለምሳሌ የሆነ የቀልድ ሴሽን ቢኖርን እኮ ችግር የለውም እነዚህ ግን የቀልድ ሴሽን አይደለም እየተካሄደ ያለው እሱ ነው ማለት እኮ ሲሪየስ ኮንቨርሴሽን የሚያደርጉት እኮ በሲሪየስ ኮንቨርሴሽኑ አንተ እንደ ቀልድ ወስደህ እየሳክ ነው አይ የሚያስቅ ፓርት ካለው ነው የምትስቀው አብዛኛው ፓርት ድድቡ አይ ፎሎ የሚያደርጉትን ሰዎች ነው ማለት ትሬንድ የሚያደርገውም በጣም ትንሽ የሴክሽን ነች not the whole conversation ያ ለይቱ ሙሉ ቁጭ ብሎ probably አንድ ወይ ሁለት ቪዲዮ ትሬንድ የሚያደርግ ቢወጣ ነው ያው እሱ አንዳንዴ ቀሎች ያጋጥሙ ይችላሉ መሃል መሃል ግን አሁን ኮሜንት ላይ ምንም ላይ ይቻሉ ከነሱ ሰዎች መካከል አንደኛው ላይክ አመሰግናለሁ ላንድ ላይክ ባንቺንተን ትዳሪን ፈልክ ፈትቻለሁ like in the thank you note ማለት ነው ሊኖር ደግሞ እንደዚህ ትምርቴን አቋርጫለሁ ወይ እንደዚህ በደንብ ተናግሬያቸው ያችን ስድብሽን ወይም ስድብህን ተጠቅመኝ እንደዚህ አልኩኝ ምናምን ነገር ይላል ወይም ደግሞ እነሱ የሚጠቀሙትን ስድብ day to day ላይ አንተ በቀደም እንዳልከው ማለት ነው ስንሰዳደብበት ወይ ስንጠቀማቸው እናያለን ከዛ በኋላ የሆነ ሰዓት ላይ አሁን በደንብ እንደው የሚባል እንደ አዲስ ቋንቋ መነጋገሪያ ሆኖ እንትን ይላል አሁን እነዚህ ሰዎች በራሳቸው ዓለም ውስጥ ያሉ ወይም በራሳቸው እንትን ስታዩ ሶሳይቲው እንደዛ አይነት ነው ያንን አክሴፕት ስላደረጋቸው ነው ከታች ላይ ገብተው ስታዩ የፈለገ ያህል ሂት ኮሚኒቲ ቢኖር ምንም የማይሰማቸው ፎሎወራቸው ነቅነቅ ስለማይለው ወይም ደግሞ በዛው ልክ አብሎ ልክ ለሊቱ ሙሉ ተቀምጦ የሚሰማቸው ሰው ስላለ ነው ሶ አክሴፕት ማንን ነው እዚህ ሪስፖንሲብል የምታደርገው እነሱ አዎ እንዴት ነው እነሱ የምታደርገው ቁጭ ብሎ እኮ የሚሰማ ሰው አለ የሚዲያን ፓወር ሪያላይዝ ማድረግ አለብን የሚያምኑ ነገር ከሆነስ ስለዚህ ማመን አለማመኑ ነው አይደል አክቹሊ አስቦ በቃ ይሄ የኔ አመለካከት ነው ህዝብን ይጠቅማል ብሎ የሚያወራ ከሆነና የሚሰማው ሰው ካለ ናዚዎችንም የሚሰማቸው ሰው ነው አይደል ኤግዛክትሊ ሶ እኮ የሆነ የሚሰማ ሰው ስላለ እኮ ልክ ነው ማለት አይደል ግን እነሱ ደግሞ ልክ አይደለንም ብሎ እንዲያስቡ ምን ያድርጋቸው ክሪቲሲዝም ኦፕን መሆን አለብን አሁን እነሱ ሰዎች ክሪቲሳይዝ አርጋችሁ ትራይ ያልካሉ ክሪቲሳይዝ አርጋችሁ ያንን ሉፕ የበለጠ የሆነ አሁን ሪንፎርስ የተሳተ መንገድ ላይ ይሄድ እኮ የተሳተ መንገድ ላይ መሄድ ማንም መሄድ የሚፈልግ ያለ አይመስለኝም እና አም ናት ሴይንግ አም ተከኔ ተከለኛው መንገድ አቃለው ያልኩ ሳይሆን ሌላ ሰው መሄድ አይፈልግም በትክክለኛው መንገድ ቢሄድ ደስ ይለዋል አንለስ ሲሆን ሌላ ጥቅም ማያገኝበት ከሆነ በስተቀር ማለት ነውና ወደዛ ለመሄድ የምትፈልግ ከሆነ እነዛ የምትሄድባቸው መንገዶች ላይ ኃላፊነት መውሰድ ያለብህ ነገሮች አሉ ወደ ትክክለኛ መንገድ ለመሄድ ግን ያ ትክክለኛ መንገድ የትኛው እንደሆነ ላታውቅ ትችላለህ ስለዚህ ምንድን ነው ማድረግ ያለብህ ትክክለኛው መንገድ የትኛው እንደሆነ ለማወቅ ከፈለግ
ግን እኔ ትክክል ክሪቲሲዝምን መቀበል ይችላል ትክክል አይደለም ቢለውን ነገር ማዳመጥ ይችላል ግን if you close that off አልሰማም ከፈለክ ብሎክ አርገኝ ኮመንት አድራጊውም ሪፕላይ የሚያደርገው እንዳለ በስድብ እና በሄት ኮመንት ከሆነ ሰርክሉ እየተዘጋ ይላል ያኛው እንደውም አንተን አይፈልግህም አንተም እንደውም ጭራሽ አትፈልገኝ ተባልክ አትፈልገውም ከዛ የሆነ ሰውዬ የሆነ 5 ሚሊዮን ይዞ ህዝብ ይዞ ሊሄድ ነው ማለት ነው ወደዚ 5 ሚሊዮን ሰው አመለካከት ሊቀርጽ ነው ማለት ነው በፊት ያ የሆነ በመንግስት ደረጃ የሚያዝ ኃላፊነት ነበር ሚዲያ በቲቪ ስቴሽን የሚያዝ ኃላፊነት ነበር ዋቴቨር ዘ ጋቨርንመንት ዋንትስ የሚፈልገውን ፕሮፓጋንዳ ኦፍ ኮርስ ያካሄድበታል ቲቪ እንደዛ ማለት አይችልም አክቹሊ አትዩኝ ማለት አይችልም ቲቪ ፕሮፓጋንዳም ለከሄድበት ይችላል በራሱ የፈለገው ነገር ያደርግበት ይችላል ኦብቪየስሊ አምና ሴይንግ ሁሉም ሰዎች የጀርመን ፕሮፓጋንዳ አንተኖች ጥሩ አልሰሩም አኮርዲንግ ቱ ዘ ሂስትሪ ግን አኮርዲንግ ቱ ሂስትሪ ግን አሁን ያ ነገር ተቀየረ በቃ እኔ ተነስቼ I can have አሜሪካ ውስጥ ብታይ ለምሳሌ በጣም በቃ አንድ ሰው ተነስቶ they can have a lot of followers የሚፈልጉትን አመለካከት ኤር ማድረግ ይችላሉ somehow በቃ ኃላፊነት ማን እንደሚወስድ እንግዲህ ያው ማህበረሰቡ ላይ የሚመጣውን ኢምፓክት ያየን ይላል gun violence ምን ያህል ኢምፓክት አለው የሚዲያ ኢምፓክት አለው that's another thing እየጨመረ ነው ወይ እየቀነሰ ነው that's another thing በሚዲያው ምክንያት ማለት ነው እዚ ይሄንን ሐላፊነት ሁሉም ሰው ማንንም ያወስድም ካልን ለክ የነ ሁሉም ትንሽ ሐላፊነት ብቻ ይዘው አሁን ህፃናት በቃ ዝም ብሎ ላይውት ነው ማለት በቃ ዝም ብሎ ሲያልፉ ሲያገድሙ ነው ምን ነገር ያሉ ማለት ያ ኢምፓክት I'm just saying like I don't know any I'm መልሳለኝ ያልኩ ሰው I just don't see how this is እንዴት available እንደሆነ publicly እና ማንንም ምንም እንደማይል ትክክለኛ መሆን ማለት ኮሪላቲቭ የሆነ ነገር ስለሆነ ሪላቲቭ የሆነ ነገር እሱ ነው ችግሩ አሁን ላንተ ትክክል አይደለም አይደለ ለሌላ ሰው ግን ትክክል ነው አሁን እኛኩ የዛ ይሄ ፍሪ መሆኑ ፕላትፎርሞች ፍሪ መሆኑ ተጠቃሚዎች ከነዛ መካከል እኛ አላል አይደለ አንተ የራስን ቫልዩ ለራስ ላይክ ለህዝብ ሊጠቅም ይችላል ወይም ለሶሳይቲ በሆነ መልኩ በጥሩ መልኩ ኢምፓክት ያደርጋል የምትለው ነገር ያው ተቀምጣ ላይክ ጀመርከው አይደለ ሶ በዛው ልክ አንተ ልክ እንዳልሆነ የሚያስብ ሰው አለ በትክክለኛው መንገድ እንድትስክትመለስ እንጠብቃለን የሚል ሰው አለ አዎ ልክ በዛው ልክ ሁሉ አሁን አንተ ያነ እንትን አይለማ መንገድህን ታቃለ ኖ ይሄን የምፈልገው ብለስለምታቅ በዛ መንገድ ትቀጥልበታል አታቆም ሜቢ እዚህ ጋር አስተካከል ብትል ልትሰማ ትችላለህ እንጂ የሆነ ሰው ላይክ የሆነ አማውንት ኦፍ ኮሜንት መጥቶ አቆም ይሄን ስራ ላይክ ዩ ናት ዱዊንግ ኤኒ ጉድ ቢል አትሰማም ቢኮዝ ዩ ኖ ላይክ ቫልዩን ታቃለ ቪዥንን ሚሽንን የሚባለውን ታቃለ ለነሱም ትስተሰይ በዛ ላይ ለተቀመጡትም ሰዎች ላይክ ተመሳሳይ ነው ከዛ የተለየ ነገር የለውም ጎላቸው ሜቢ ፋሚሊ ሆን ይችላል ሜቢ አሁን ሶሳይቲ ባለው ቫልዩ ላይ ስማሙ ይችላሉ አይ ቲንክ ካፌም ያለፈ ነው ጎላቸው በቃ ህዝቡ ያረጋለው ነገር አይመቻንም ነው ወይም ደግሞ የሆነ ሰው እንትን የሚባለው ነገር አይመቻንም ነው ሶ ያንን የሚያከዱበት መንገድ ልክ ነው ፕሮባብሊ ናት ሜቢ ዲስ ፒፕል ኩ የሆነ ጥሩ የሆነ እንትን ሊኖራቸው ይችላል ሰምቻቸው አላቅም ግን ጀስት ሊኖራቸው ይችላል ሊትስ ሃቭ ሆፕ እና ሊኖራቸው ይችላል ብለን እናስብ ግን ያንን ኮሚኒኬት ያረጉበት መንገድ ያለው ነገር ልክ አይደለም ኦፍኮርስ አፌክት ያረጋል ኦፍኮርስ ኢንፍሉዌንስ አለው በምንም እንትን ልታረጋው አትችልም ግን ወደ እነዛ ሰዎች ተመለሰን ወደ ላይክ ፍርድ ቤት እንዳቀረቧቸው ማለት ነው ሶሳይቲውን ሪስፖንሲብል ማድረግ አልቻሉም ኮንቴንት ክሪኤተሩን እስኪ ሪስፖንሲብል ሆነ ስራ ማለት አይችሉም ከዚህ ኢትስ ፍሪ ምንም ማድረግ አትችልም ሶ ወደ ማን ሄደ ዋና የሰራችሁትን ሰዎች በቃ እነሱ መክሰስ ተጀመረ እነሱ ማድረግ የሚችሉት ነገር ኢትስ ቬሪ ሊሚትድ ናው ክሪኤተሩ የሚሰራው ምንድነው ሶሳይቲ የሚፈልገውን ነገር ነው እንጂ ኖ ሜቢ ሶሳይቲው ይሄ ጎሉታል በዚህ ላገዘው ወይ ይሄን ቫልዩ ልጨምርለት አይደለም ይሄን ለካ ይፈልጋል ነው የሚያስፈልገውን ሳይሆን ኦ ይሄን ነገር ባቀርብ ይሰማኛል ይሄን ነገር ባቀርብ የሆነ ነገር ማድረግ ይችላል አሁን ደግሞ ከእንትን አልፎ ከማስተማሪያ ከምን አልፎ ልክ እንደ አንድ የሥራ ዘርፍ አለ አይደለ ይሄ just ገንዘብ ማግኛ እንትን ስለሆነ እንደ አንድ stream of income ስለሆነ ማንኛውም ነገር ያስገባዋል ማንኛውም ሥራ ማንኛውም ወንጀል ሥራ መሆን እንደሚችለው ይችላል maybe ብቻ እንደዛ መሆን እንደሚችለው ይሄም ልክ እንደዛ እኛም ልክ እንደዛ ታይቶ ይመስለኛል so like i don't think በቃ ጊዜው ነው ምንም ልታረጋግ የምትሽው ነገር አይደለም ይመስለኛል አዎ ስማ ጊዜው ነው ብዙ ጊዜ ነው ብዙ ጊዜ ነው ለብነትም ስካልት ያስክ ትራ ነው ትራ እሷል ግን ግን ለብነት
ሌባ መሆኑን ግን ያሳውቃል አረን ቀን ነው የሚጠብቀው እስኪ ያድረስ ወር ደሞ ካልተያዘም አልተያዝኩም ይላል እንጂ እንደሰረቀ ያቃል right መቼም ሌባ ሆኖ የማይገባውን ነገር ወስዶ አልሰረኩም የሚል ሰው ያለ አይመስለኝ ይገባኛል ይላል ይገባኛል of course ያንቻሉን ነገር እንዴት ይገባሽ no okay so yeah አይ ምን ልልሽ ነው ሌብነትን ፕሩቭ ማድረግ ይቻላል እንደ ሶሳይቲ ኦኬ ኮንተንት ክሬተሩ ራሱ መስረቁን ለህሊ ነው ያቋል ያ አሁን ኮንተንት ክሪኤሽን ላይ ግን ስንመጣ እንደ ሌብነቱ ወር እንደ ሌላ ወንጀል ወንጀል እየሰራ እንደሆነ ላያቅ ይችላል ያ ሰው probably ወይም ሌብነት እንደሆነ ወይም መጥፎ ነገር እንደሆነ ወንጀልም ላይሆን ይችላል አው ግን ጥሩ ነገር እንዳልሆነ እየሰራ እንዳልሆነ ላያቅ ይችላል ቀደም እንዳልሽው ለሱ ያ ነገር ጥሩ ነገር ነው እሱ ጋር ነው ትንሽ ችግሩም ይመጣው ትክክለና እንትና ለመሆኑ አለመሆኑ ማረጋግጥ እንችልው በጣም እንትን ስለሆነ ሳብጀክቲቭ ነገር ስለሆነ ታፍ ያለ ትሩ ትሩ በጣም ከባድ ነው ኢዝ ኢት ሳብጀክቲቭ ግን ሳምታይምስ ያ ለምሳሌ የፖለቲካ አይዲዮሎጂዎች ምናምን በብዙ ነገሮች ኢንፍሉዌንስ ሊደረጉ ይችላሉ ስለ ብሄር ምናምን ያለሽ አመለካከት በብዙ ነገሮች ኢንፍሉዌንስ ሊደረጉ ይችላል ስለዚህ እነዛን ነገሮች ሌላ ሰው መጥቶ ከሌላ ቦታ ሰው መጥቶ ነገር ስላለሽ ብቻ የምትቀይሩ አይነት ነገር አይደለም እንደዛ አይነት ነገሮች ላይ ግን ማለት ስፔሻል እንደዛ ስፔሲፊክ የሆኑት ጉዳዮች ላይ ግን እንትን መሆን አይችልም በሆነ ሰው የሆነ አንድ ትክክለኛ ሐሳብ አለ ብዬ አምናለሁ ላይክ ኦፍ ኮርስ ሁሌም ቢሆን የሆነ የተለያየ አፕሮች አለ ለነገሮች እንደዛ አይነት ጉዳዮች ግን አንድ ላይክ አንድ ሶሉሽን አለው በቃ ምንም እሱም ሰላም ወይም ደግሞ እንትን የምትለው ነገር ነው ሌላ እንትን ሳይድ ያስክ ኒት ቢክ የምታረግ ከሆነ አገን ቅድም እንዳልከው የራስ በሌላ ነገር ኢንፍሉዌንስ ተደርገህ ምናምን ነገር ከሆነ ማለት ያንንም ደግሞ አንተ ያንተ ኢንፍሉዌንስ መደረግ ሳይንስ ያንን እጂ ደግሞ አምጥቼ አንተ ላይ ኢምፖዝ ማድረግ ሌላ የራሱ ሐሳብ ይለለው እንትን ነው what do you call it የራሳችን ሐሳብ ይለለም ኦፍ ኮርስ እንትን የሚባለው ነገር ነው ፒውር ሆነ የራስ የሆነ ነገር የለም ግን የራሴን እንኳን ምን ስለዚህ ምን እንደው ማስተው አቋም ምንድነው ብዬ እንኳን ወደ ኋላ መለስ ሳልል ባንዴ ኢንፍሉዌንስ የምደረግ ከሆነ ወይም ያንተ ነገር ኢምፖዝ የሚደረግብኝ ከሆነ ይጣፋል ያን እንትነነት እንደሚባለው የሰው እንትን ዩኒክነስ ወይም ደግሞ ቫልዩ የሚባለው ነገር ማለት ነው አሁን ደግሞ በግሎባላይዜሽንም ሆነ በሆነ ነገር እንትናችን ሰፍቷል ይሁን ቫልዩአችን እንትናችን ለብዙ ነገር ፍሌክሲብል ነን ብዙ ነገርን ቶለሬት ማድረግ እንችላለን ከአምስት ዓመት በፊት ከስድስት ዓመት በፊት ወይም ከአስር ዓመት በፊት እነዚህ አይነት ነገሮች ቢባሉ ኑሮ ሰው ሪያክት የሚያደርግበት ወይ እና አሁን ላይ ሰው ሪያክት የሚያደርግበት መንገድ አንድ አይደለም። ኦልሬዲ ሳይድ ይዞ ከሆነ ምንም እንትን የለውም። ቲቪ ላይ የሆነ የማይሆን ነገር ሲባል እንኳን የሆነ ሰዎች መጥተው ይቅርታ የሚጠይቁበት ጊዜ ነበር። አሁን ልክ አንተ እንዳልከው ጀስት አትየው ብሎ ማለፍ ይችላሉ። ኢዝ ዘ ዲፍረንስ ብቻ ወል ሀላፊነት ውሰዱ criticism some I think bona net that's my whole point criticism and realize ማድረግ መቻል ራሱ አንድ skill set ነው like የሆነ ምኑ ጋር እንደተሳሳትክ ለማወቅ ትችል ይሆናል ወይም ተሳስተ ብቻ ሳይሆን the comment የሚሰጡም ሰዎች ደግሞ more comment መስጠት መልመድ አለብህ እኔ አሁን I should start giving more comments out about hateful ባልሆነ መንገድ ከዚ አብዛኛው ሰው አመለካከት ፕሬዘንትድ ነው ይያላስ ምክንያቱም ኢቭን ፕላትፎርሞቹም ዲዛይን ሲደረጉ ዴር ዲዛይንድ ኢን አ ዌይ አንተ የበለጠ ሪአክት እንድታደርግ ትሪገር እንዲያደርግ ኢፍ ምስማማበት ሐሳብ ሲመጣ ዝም ብዬ ላይክ አድርጌ ማልፍ ከሆነና የማልስማማበት ሐሳብ ሲሆን ግን ገብቺ ኮሜንቶች ውስጥ ኢቭን መላለስ ከሆነ አይ ቲንክ ዳትስ ዘ ቲንግ አሁን የፓሪስ ኦሎምፒክስ መክፈቻ ፕሮግራሙን እኔ አብዛኛውን በሪትዊት ነው ያየሁት። እየተቃወሙ ሴም በቃ እንዳል አሁን አይ ዲድንት ኢቭን ኖ ላይክ ዘ ማች ቀኑ እንደነበረው ላይ ዛቅ ተዘይለ መከፈቱም ተዘይለም ይያወራ ነው ኤግዛክትሊ ተከፈተ እንዴ ነው ስንገባ እንዳለ ከሆነ በቃ you get one side ya yeah, one side ታገኛለ በዛ ምክንያት ግን ዲስትሪቢዩትድ ሆናል ኮንሰፕቱ ሐሳቡ whatever they thought ብዙ አቴንሽን አግኝቷል አዎ በደንብ ነው አቴንሽን ያገኘው ብዙ ብቻ ሳይሆን በደንብ በቃ የኔ እንደውም ከዚህ በፊት የነበረው የለንደን ኦሎምፒክስ ትዝም አይለኝ ያ ግን አሁን ጥሩ ነገር ነው ያለው ጥሩ ነገር ስናገኝ ብዙ ኢንተራክት ማናረግበት ከሆነ ሻዶ ይደረጋል ያ ዩዥሊ ደግሞ እንዳልከው ላይክ አርገን ብቻ ነው እናልፈው ግን
ትናንሽ ነገርም ቢሆን ኦፒኒዮኖችን መጨመር ሐሳቦችን መጨመር ጥሩ ሰርታል ምናምን ብሎ መጨመር አንደኛ እንን ኮንተንት ሞር ለሌላ ሰው ጋር እንዲደርስ ያደርጋል ሁለተኛ ለሚያዩም ሰው ማበረታቻ ነው you know ክሪቲሲዝምም ከሆነ ይቀበሏል you know ኢምፕሩቭ እንዲደረግ ያደርጋል ግን አሁን ቀደም የኦሎምፒክ እንትኑ ስታነሳ እንዴት ይቃወሙ ሰዎች without sharing actually the bad news መጥፎ ዜናውን ሼር ሳታረግ ወይ መጥፎ ነገር ብለህ መታሰቡን ነገር ሳታካፍል እሱ ነው ከባዱ ፓርት እኮ ገባ that's the tricky part አሁን ባንያው ህዝብ ዋል ተቃወሙ ማለት ነው ልትለው ማለት ነው አይ የተስማሙ ሰው አለ አልተስማሙ ሰው አዎ አይ ስለክ ሼር ሳያረጉት ዝም ቢሉ it's the olympic በጣም ብዙ ሰው ነው በቲቪ የሚያዩ ያው በጣም ብዙ ሰዎች አይተውታል ያ ስለዚህ sometimes i think ያንንም ሼር ማድረጉ ለበጎ አላማስ ከሆነ ድረስ ጥሩ ሊሆን ይችላል ጥሩ ሊሆን ይችላል ኢቭን ዶ አይ አግሪ ቪዚቢሊቲ ቢጨምር ግን ቪዚቢሊቲውን በጣም ነው የሚጨምረው whatever it is አሁን ለሱ ሪስፖንሲብል የሚሆነው ማን ነው የፈረንሳይ መንግስት የኦሎምፒክ ኮሚቴ እዚህ ያዘጋጀው ነው ማለት ነው ሪስፖንሲብል ነው ኮንተንቱን ክሬት ያደረገው ቲም ማለት ነው አሃ ይሄማ እና ምን ታረጋግያለሽ ይሄ እኮ ኢቨንት ነው ኢትስ ናት ሶሻል ሚዲያ ፖስት አይደለም ወይም የሶሻል ሚዲያ ብራንድ አይደለም ኢቨንት ነው ድግስ ነው የሆነ ድግስ ላይ ሰው ጠርተሽ ማንን ታዲያ እንትልለው እሱማ ድግስ ምግቡ ባይጣፍጥሽና ታዲያ ነው ምን ማን መጥቼስ የበላውን ሰው ለምበላ አይደለው አለመብላት እኮ ትችልም አለመብላት ተጠርቼ ለመቅመስ እኮ ነው የበላውት ምን ሆነሻ እንደዛ ነው ግን ብዙ አብዛኛው ያለ ኦሎምፒክ አለመየት አትችል ለምሳሌ ኦሎምፒክ ሲከፈት እኔ አሁን ማየት ፈልጌ ነበር just to see the excitement ምናምን ምን ይሰራሉ በዚህ አመት ምናምን ብዬ ማለት ስለዚህ ላይ ለታደም ላይ ይችላል ብዙ ሰው ደግሞ እንደዛ ያረጋል ልጆችን ይዘው ነው አዎ ብዙ ሰው ያረጋል እስከ ፋሚሊ ኢቨንት ነው ስለዚህ እዛ ላይ ሄዶን ሰው እኛ ባዘጋጀው ድግስ ለምትልታይ ለምመጣ ማለት ጠርተሽ ሰው ለምበላ ማለት ግን እሱ ቆን ያደረጉት ልክ ላይክ ሶሻል ሚዲያ ላይ ካልፈለካቲን ብሎክ አድርገኝ የሚለውን አይነት ነገር ብሏል እንደዛ ኖ ይቅርታ ስጠይቅ ራሱ it's not like oh ያደረግነው ነገር መጥፎ ነው ስለሆነ እንደዚህ እንደዚህ አይደለም i'm sorry you didn't like it ነው damn it's like that means block me when entembalu bilwal endeza ikirta meglecha ah outfall basically i'm sorry didn't catch kal temichachu atyut no kesral odedachu ikirta i mean min yaregalu tadya at this point ah smo min yaregalu i mean you could take like responsibility moser tichilalek felish yanen asa midegfu mahabereseb kifel ale ለነዛ ብቻ ታርጌትድ የሆነ ሆና ይሄ አዎ እኮ ስለዚህ በቃ ካልተመቸ አሁን ለምሳሌ ደግሞ ሻይኖት ገነቢ ኮንትሮቨርሻል ግን ዳደር ሳይዱ ፈጅ እኛ ሪፕሬዘንት አልተደረ እነዛ ትንሽ ማህበረሰቦች እኛ ሪፕሬዘንትድ አልተደረግንም ብሎ ቢወጡ እነሱ ዘሴምንትን ያገኛሉ ብለሽ ታስቢያለሽ ወይስ ማጆሪቲ ሩልስ ነው ከኛ በላይ እነሱ ይበለጥ እንትን ያገኛሉ አግኝቶ አለ ኦፍ ኮርስ ግን አይ እንቀይረውና ምክንያቱም ለሌሎች ነገሮች ማፕላይ ማድረግ ስለምንችል እንቀይረው ሮሉንና ከዚህ በፊት እንደጠበቅ ነው በቃ የተለመደው አይነት የኦሎምፒክ መክፈቻ ቢደረግ ለንደን እንደነበረው ቤጂንግ እንደነበረው ምናምን እንደዛ ሳይሆን ከዛ if you actually provoke that group of people አዎ ወይም እነዛ ሰዎች provoke አድርገው ሙድ ቢያዝባቸው obviously impactው the same ይሆን ሊቭሉ the same ይሆን ወዲ የነሱ ይበልጣል አረ አሁንም አይጮሃል እነሱ እነሱ ነው የሚበልጠው በደንብ still ላይ እነሱ ይበልጣል አዎ የነሱ ኮንሰርት ሶሻል የሆነ ብቻ ሳይሆን ፖለቲካልም ስለሆነ ሁሉም ነገር አው ሊኖርዋል ይኖርዋል ግን አዘጋጆቹ እንዳዘጋጅ ሐላፊነት ወስደው አብዛኛው እንግዲህ ኦሎምፒክ ላይ የመጣው ከአለም ነው እንግዲህ ያለምን አስተሳሰብ ማንጸባረቅ ነበረባቸው በያስባሉ ትሩ እና እነሱ ደግሞ they decided በቃ እነሱ ሀገራቸው ውስጥ የሚያምኑበትን እንደንም ይሉት ነገር ፕሬዘንት አደረጉ so that's about thing ለነሱ ይባል ሉክ ግን አንዴ ካደረጉት በኋላ ምን ማድረግ ይችላሉ ይቅርታ ከመጣ አሁን ላይክ የሆነ this repetitive concept መጀም ምናልባት መዝገብ ላይ የሚያስተካክሉት ነገር ካለ መዝገብ እንት ላይ ያስተካክሉ criticism ተቀብሎ የሚያስተካክሉ ከሆነ ያስተካክሉ ይሆናል ግን at least አዳምጧል ሰው የሚለውን ነገር ግን ምን ጀመረ ላይም ጠፍቷቸው ነው ብያል አስብም ignorant መሆን ነው እንጂ አይ አንዴ አይታወቅም ሰው የሚኖርበት ዓለም እኮ ጠፍቶባቸው ሊሆን ይችላል የሚኖርበት
ለስቶት ሊሆን ይችላል ታጣለ አብዛኞቹ ተሳታፊዎች ሀገራቶች ኮንዘርቫቲቭ የሚባሉ አይነት ሀገራቶች ናቸው አላ አይደለ ላይክ የነሱ just a few እንትኖች ናቸው የነሱን አይዲዮሎጂ የሚያራምዱት ሶ ላይክ ታያለ እኮ ማጆሪቲ ሩልስ የሚባሉ እኮ ይሰራል ኦ እንግዶች ናቸው ግን ማን ነው ፓወርፉል ኦፍ ኮርስ እነሱ ናቸው ሶ ስለዚህ እነሱ ፓወርፉል ስለሆኑ የነሱን አይዲዮሎጂ የዓለም ኢቨንት ላይ እንትን ማድረግ አለባቸው ያ ዴር ሾዊንግ ፓወር politically እያሳዩ ነው እና እንደዛ ሆነ በቃ ይቅርታ ጠይቃ በቃ መብቱ አይደለ አደረገችው አይደለ አይ እሱኮ እንዴት መሰለሽ PR ጌም ነው PR ጌም ቢሆን ማገና ከመጀመሪያው ኬርፉል ተሆነ ነበር ለምን አሁን ሶሻል ሚዲያ ላይ ኮንተንት ክሬተሮችንም እንደዛው ነው ያው ፓወርፉል መሆናቸውን አሳይተው ሶ እናንተ የራሳችሁ ጉዳይ we're going to do what we like then you're going to eat it up ምንም አታመጡ ከዛ ሰው ሲንጫጫ እንግዲህ በቃ ሰው በጣም out of proportion ወስዶት ይሄንንም ሪአክሽን ፈልጎት ሊሆን ይችላል ከዛ በቃ ይቅርታ እንትን ሌተር እቺኩ የተለመደሽ ነገር ነች እኮ ሁሉም አገር ነው አይደለም በመንግስት ደረጃ ሴሌብሪቲዎችም ያደርጋሉ የሆነ ሰዓት ይመጡና እንደልባቸው ተናግረው የልባቸውን አድርገው ከዛ ሆ ሲባልባቸው መጥተው እኔ ኢትዮጵያ ህዝብ አት አሪ እንደዛ አስብ ያልነበረም እንደዚህ እንድትቀየሙኝ ያላችሁ ደግሞ እኔ እንደዛ አይደለም ያለው ከኔ ይቅር ይቅርታ ችግር የለውም ይቅርታ ከኔ ይቅር ወንድስ በግለሰብ ደረጃ ሲሆን ሹር ሜክ ሰንስ ሊሆነ ነገር ፈልገው ሆ ሊሆን ይችላል በመንግስት ደረጃ የሚደረጋል እንዴ መንግስት ምን ሊፈልግ ይችላል መንግስት እንደ ጊዜ ነው ትርፍ ተናግሮ ከዛ ከተባለ በኋላ ይተቶ ምን ነው ስንት ነገር ላይ ሊሆነ ጊዜ ጥቁር አላስለበሰንም እኮ እና ከዛ ዞሮ ይቅርታ በቃ ችግር የለውም ይቅርታ ማለት አሁን እሱ ምንድን ነው PR ስታንት it happens አንዳንዴ እኮ ዳት ፋርኮ ነው እኮ እሱን እኮ ነው አንዳንዴ የሆነ ትክክለኛ ነገር እያደረጉ ነው ብለሽ ካሰብሽ አታቆሚም የሚመጣልሽንም ነገር እንዳለ ጥላቻ ነው የጠላት ወሬ ነው አልሰማም ብለሽ ምንቴጅ ከሆነ አታቆሚም until የሆነ ሰዓት ላይ በቃ እንዳለ ጸጥ ያለው ማህበረሰብ አካል which is አብዛኛው እንዴ ማለት ሲጀምር it becomes loud enough oh wait I have to say sorry yeah እንትን እኮ ግን የእንትን አንደኛ I think the lack of communication ነው ይመስለኛል አላላ lack of communication ሳይሆን የኦሎምፒክ ነው no እነሱ I don't think ምንም ችግር የለባ የኮሚኒኬሽን ችግር አይደለም no እነሱ I think ፈልገው ነው ያረጉት they're just flexing አይ ignorant መሆናቸው ሲጀምር ይቅርታ መጠይቃቸው ራሱ you don't have to do that በቃ own it up and then just ignore us መጀመሪያ ignore ስላረከው አሁንም ignore አድርገ መቀጠል ትችላለህ ግን normally እንጂ ወደዚህ ስንመለስ በስነ ስርዓት ኮሚኒኬት ማድረግ አለመቻል ይመስለኛል አስነሻት ኮንሰርናችንን ወይም ደግሞ ሀሳባችንን ቮይስ ያለማድረግ እንትንም ይመስለኛል እነዛም ሰዎች አሁን ቅድም ያነሳናቸውም ሰዎች በስነሻት ቮይስ ማድረግ ቢችሉ ሜቢ ዴር ውድ ቢ ሳምቲንግ የሆነ ቫሊዩ ልትይዝበት የምችለው ነገር ምንድን ነው ሚዲያ ሊትረሲ የሚባል እንትን አለ አማርኛው ምንድን ነው እኛውም በሰውን እንትን ተለናል እንግሊዝኛ ታበዛላችሁ ያዞስ ተርጉማት ሚዲያ ሊትረሲ የሚዲያ ምንድን ነው? የውቀት የሚዲያ ውቀት አይደለም። የገናኛ ብዙሃን አጠቃቀም አጥታቁ ነው። ሊትረሲ ምንድን ነው? እንትን ነው። ሊትረሲ ምን ትርጉም መጀመር? ትምህርት ነው የተማር ቀጥታ የአማርኛ ቃሉ ምንድን ነው? ኢሊትሬት ያልተማረ ነው። ትምህርት ስርዓት ነው ሊትረሲ? ሊትረሲ አላቅ ጉግል ትራንስሌት ያረጉን ይፈጠራል ማንበብና መጻፍ ኢላ ሊትሬሲ ጉግል አዎ ስለዚህ ስለ ሚዲያ ማንበብና መጻፍ እንደዚህ የሚዲያ ውቀት አይደል ወይ የመገናኛ ብዙሃን አጠቃቀም ውቀት ወይ የመገናኛ ብዙሃን አጠቃቀም ውቀት ውቀት እሺ ችግር ስላለብን ወርልድ ዋይድ እኛ ሀገር ብቻ አይደለም ምናልባት እኛ ሀገር ሊበስ ይችላል አይ ለምንም እኩል ነው ዓለም ሁሉም ሰው ላይ አይ ኦሬዲ እኛ ሊትረሲ ሬታችን ዝቅተኛ ስለሆነ ኪዋችንም ብሎ ስለሆነ ያ ኢምፓክት ይኖረዋልና አይ ሚን ኢምፓክት አለው ቁጥሩ ነው ምንም ማረግ ላይ ወነት ይሁን ሸት አናቀም ግን ያው በዛ ስላለ ማንበብና ምንድነው የምትጠቀም የሚዲያን የምትጠቀም እውቀታችን ትምርት ያስፈልጓል ነው ምክንያቱም አንቺ እንዳልሽው ሰው አሁን መናገር የሚፈልገው ነገር ራሱ በትክክል መግለጽ ይችላል ወይ ማለት ትንሽ ከባድ ነው ስለዚህ
እሱ ላይ ነው መስራት ያለብን። ግን ደግሞ ማለት ነው እንደ ኮሚኒቲ እንደ ሶሳይቲ ካየ ነው እንደዛ ወጣው እንደዛ የሚሰሩ ሰዎች አሁን እኛ እንትን ያላችሁ ሰዎችም ከሶሳይቲ ወጡ ናቸው ማለት አንችልም። ምክንያቱም ኦብቪስሊ ሶሳይቲ ውስጥ ሲፈጠር የነበረውን ነገር ዲጂታል ነው ያደረጉት ብዬ ነው ማስበው። ለክ ተሰብስበ ቁጭ ነው መታመው ነው የተሰብስበ በቃ። በፊት ግን እንደ በቃ ሶስታችን ካወራን ሶስታችን ነው እናመው። አሁን ላይቭ ገብተን ከመቶ ሺህ ሰው ጋር ነው አብረን እያማለን። ግን ሶስታችን በየኮሚኒቲው በየቤቱ ነው 333 እየሆነ ያለ። አሁን ይሄ ምንድነው ተሰበሰብ ነው በአንድ ቤት በአንድ አዳራሽ ተሰበሰቡ እና አዳራሽ አይዲያ ቫሪያቢሊቲ ይጠቅማል። እዚህ ሰፈር ስናወራ አዛ ሰፈር ሲያወሩ የተለያየ ሀሳብ ሊኖር ይችላል። ላይቭ ከሆነ ግን የዛኛው ሰው ያሳ ስፔሻሊ ኢምፓክትፉል የሆነ ሰው ከሆነ የዛ ሰው ያሳ ብቻ ነው ራን የሚያደርገው። የዛ ሰው ያሳ የሚስማማቸውም ሰዎችም ነው እንትን የሚሉት ያስወጣል። አይ ከማይስማማ ሰው ከመጣ ራሱ ብሎክ አድርገው ምናምን የሚባል ነገር አለ። አዎ እየነቀፈ ነው እድገቱን። አሚን ብዙም መከራከርም የመከራከር ልምድም የለም እኮ። አሁን እነሱ እዛ እንዳይደርሱ ሌሎቹ ሰዎች ሀሳባቸውን በትክክል መግለጽ ቢችሉ ባይሳደቡ ክሪቲሲዝምን ዩ ኖ ኢን ኮንስትራክቲቭ በሆነ ወይ ቢሰጡ ክሪቲሲዝም ሁሉ እኮ ጥሩ ነው ማለት አይደል። በጣም ኔጌቲቭ ክሪቲሲዝሞች ሊኖሩ ይችላሉ። ኢቨን ዶ ጥሩ ነገር አስተካክል እየተባልክም እየተሰደብክ አስተካክል ልትባል ትችላል። ያንን በትክክል አድሬስ ማድረግ መቻል ሄትፉል ክሪቲሲዝም አንደኛው በሽታ እሱ ነው። ክሪቲሲዝምን እንዳንለይ የሚያደርግ እሱን ነው የምልህ። እንትን አይደለም ለምሳሌ አሁን እኛ አማርኛና እንግሊዝኛ ትቀላቅላላችሁ ተብለን ኮመንት ስናይ የሚጽፉልን ሰዎች አሉ። አክቹሊ እንትን በሉ ምናምን የሚሉ ከዛ አንዳንዱ ደግሞ ይመጣና እሱም አትቀላቅሉ እያለ ነው። እውቀት መሰላችሁ እንትን አማርኛ መቀላቀል እንትን ነው ምናምን የሚል ሰው አለ። ከዛ ሰው የበለጠ ያበሳጨ ነው አንዱም እውቀት ነው እና ሰዎቹ ኮሚኒኬት የሚያደርጉበት ወይና መግለጽ የሚችሉበት አቅም በጣም ወደኋላ ነን። ግን ሶሳይቲ ውስጥ እኮ ሁላችንም እንደዛ ነን ነው ውስጥ ያለው እኮ ነው። ዴይ ቱ ዴይ ላይ በስነስርዓት ኮሚኒኬት ማድረግ ማይቻል ነው። አንችልም ነው ዴይ ቱ ዴይ ላይ? ዴይ ቱ ዴይ ላይም አንችልም። ሪሊ አንችልም? እውነት የምር? እንዴት? ጊቭ ሚ አን ኤግዛምፕል። የሚከብድሽ ቦታ? ኖ ኖ የሚከብድሽ እኔ እናንቺ ኮሚኒኬት ማድረግ አንችልም? እኔ እናንተ ኮሚኒኬት ማድረግ እንችላለን። እንውጣና እኒ አይ መጀመሪያ ወይ ዝም ብለህ ማሳለፍ መቻል አለብህ በስነስርዓት እንጂ እንደዚህ ያንተንም አይዲያ ልስማ የኔንም አይዲያ ልስጥ አይነት ነገር አይቻልም። በደንብ አትችልም። በደንብ ብቻ አትችልም ሳይሆን ቃላቶች ኦፍኮርስ ቃላት ትመርጣለህ ኤኒዌር እንደ ላይክ ማንኛውም ቦታ ላይ። ግን የዛን ሰው ለምሳሌ ታክሲ ውስጥ የተፈጠረው ማለት ነው ታክሲ ገባን፣ ከዛ በኋላ አይ ቲንክ 5 ብር እንትን ጨምሯል። ከዛ ጦርነት ተነሳ። ከላይ ዶላር በኋላ ነው በፊት ነው just to be clear በኋላ ማለት ነው አውረስን በሳምንት ውስጥ አዎ በሳምንት ውስጥ 5 ብር ጨምረን ነዳጅ አልጨምረማ 83 ብር እንደገባ ነው እሱ መንግስት ጨምሮላል ትራንስፖርት ዋጋ። እሺ እሺ ጠቦ የተነሳው በ5 ብር ነው። ጠቦ የተነሳው በ5 ብር ነው። ሶ በ5 ብር እንትን አሉ። ሴትዮዋ እንዴት 5 ብር ትጨምራላችሁ ብላ ተጣላች። ሶ ከፊት ነው የነበረችው። ሶ ግማሽ መንገድ ላይ ሰውየው አዞረ ታክሲውን። ሶ አዞረና መለሰን ላይክ መጀመሪያ እንትን ያለበት ቦታ ላይ ከዛው እንደውም አልወስድም አለ። ከዛ በስንት መከራ እንትን ተብሎ እንደውም ፖሊስ ጣቢያ ነው የምንሄደው አለች ሴትዮዋ። ከዛ ሁሉ እንትን በኋላ መጨረሻ ላይ ኦልሬዲ ከፍለ ሰውን ከፍልልሻለን እያላት ነበር። ኦልሬዲ ከፍለ እኔ ደግሞ ያናደኛል በጣም ነው የሚያናደኝ እውነት ትክክል እንዳልሆነ ካወቅ አይኑ አንዳንዴ ቶሎ ወደ ስራ ለመድረስ ምናምን ብለህ እንትን ማለት የለ። ግን እኔ መክፈል አቅቶኝ ነው። ሴትዮዋ ኦልሬዲ ከፍላለች መጀመሪያ ገብታ ከፍላለች። ኦልሬዲ ከፍላለች? ኦልሬዲ ከፍላለች። ከፍላ ነው የምትጨቃጨቀው። ከፍላ ነው እዛ ሁሉ ነገር ውስጥ የገባል። ሌጀንድ። አይ እንደዚህ እንደዚህ የሚያደርጉ ሰዎችም አሉ። ከዛ በኋላ መጨረሻ ላይ ወደማይሆን ነገር ተቀየረ። ፖሊስ ጣቢያ ላይ ተደርሶ ወደ ዘር እንትን ተባለ። ፖሊስ ጣቢያ ደርሰን ወደ ዘር ተቀየረ ማለት ነው። ማለት ፖሊስ ጣቢያ ሄዳችሁ ተጭናችሁላችሁ? እሺ። ከዛ ምን አለ ሰውዬው? ዘሬ እንደዚህ ስለሆነ ነው 5 ብር ጨምሮ ነው እሷ ወድቀየረችው። በቃ ረዳቱ ነው መጨረሻ ላይ እንዲህ ከፍላለች እኮ እሱ እያወራ ነበር፣ የሰማው ሰው አልነበረም። ሰው በቃ እዛ ላይ እንትን ማለት ተጀመረ። እዚህ መጣችሁ እንደዚህ በቃ ወደማይሆን ነገር ትልቅ ያበደ ጠብ ሆነ ማለት ነው። እዛ ሁሉ ነገር ውስጥ የገባ ነው በቃ በአንዲት ሚስ ኮሚኒኬሽን ነው። አምሹር ሴትዮዋ ወይ እንዴት ጨመረ ወይ እንደዛ ብላ ሊሆን ይችላል ወይ አንደኛው ትሪገር ደሆነ። ከዛ ሁሉም ሰው እንትን አለ። ከዛ ልጁ መጨረሻ ከፍላለች እኮ ኦልሬዲ እሷ ከፊት ስለነበር ተቀብያታለሁ። ከተቀበልኳት በኋላ ነው እንትን ማለት የጀመረችው። ኦኬ። እዛ አይ ቲንክ ቆዩ ለብዙ ሰዓት ያህል።
ፖሊስ ጣቢያው ሳሩ ነው ምን እንደሆኑ ግን አሁን ዘውሩ ነገር እስቲ ይገባ ነው በላይክ ኮሙኒኬሽን ኮሙኒኬት ማድረግ አለመቻል በቀላሉ ትሪገርድ መሆን ነው የሆነ በቀላሉ ትሪገርድ መሆን ሳይሆን ይሄ አናቅም እንግዲህ የሴትዮ ዴ ቱ ዴ ላይፍ ላይ 5 ብር መጨመሩ ምን ያህል ኢፌክት አለው ኦሬዲ ከፍላለች ቋ አማራጭ ይላትም የሴትዮ ፖይንት ኦፍ ቪው ይመጫራ ይስገባኝ ምንድነው ጀስት እንደ ወሬ ነው ያነሳችሁ እንደ ወሬ ነው ላይክ እንዴት 5 ብር ይጨምራል በዚህ ባጭር ጊዜ አይነት ወሬ ነው የተነሳው አጠገባ ያለው ሰውዬ ነው በደንብ እንትን ብሎ ትልቅ ደረጃ ላይ ያደረሰው አላፊነት ትልቅ ደረጃ ላይ ያደረሰው ግን ምንድነው መሰለ አንዳንዴ አላቅም ሹፌሩም ኤክስፕላኔሽን ሊሰጣት አይችልም ይሆናል ለምን ጀምር በቃ ጀምረናል በቃ እንደዛ ነው ሊል ይችላል በቃ አሁን ያንን ዶሪ ሆኖ መቅረት የሚችል ነገር ነበር ያን ሁሉ ሰዓት የዛን ሁሉ ሰዓት ታይም እንት ማለት የሚችል አይደለም ግን ከዛ ያለፈ እንኳን ዴይ ቱ ዴይ ላይ እሱ እንግዲህ አሁን ታክሲ ላይ የሚፈጠሩ እንትኖች የታወቀ ነው ግን ሌላ ላይፍ እንት ላይ እንኳን ስተው ጎረቤት ከጎረቤት እንት የሚለው ኖርማሊ ጓደኛ ከጓደኛ እንት ብሎ የሚቀረው ትሩ የሆነ ኮሙኒኬሽን ስለሌለ ነው የሆነ ነገር ስል አንተ ኦፌንድድ ነው በውስጥ ይደለ ዳግም ሄድ ይቀላል እኔ ጋር መጣ ለምን እንደዛ ያልሽ ብለ ከኔ ትሩ እንትኑን ከመንትን ከማለት ወይም ደግሞ ወደ ዳግም እንኳን ባትሄድ ራስ ወደ ኔጌቲቭ ነገር ኢንተርፕሬት አድርገህ ለራስ መያዝ ይቀላል ከዛ ወይ ከሱ ጋር ስትሆንናም ነገር ወይ እሷ ማለት ይቀላል ስለዚህ ያልገባንን ከመጠየቅ ጀጅመንት ይቀድመናል ነው ጀጅመንት ይቀድመናል ነገሮችን በራሳችን እንትን እናረጋለን አላለ ሰውን በደንብ እናቃለን እንረዳለን ብለን እናስባለን አይ ቲንክ ከምናቆ በላይ እናቃለን ብለን እናስባለን አይ ቲንክ ዳስ ኖት ዘ ፕሮብለም ከምናቆ በላይ አንዳንዴስ ግጭት አያስፈልግም የምን ግጭት ኖ መሰራደብ ይሆናል አይ በፊዚካሉ እንዳለው ነው እሱ አይቀርም ግን ያው አይደል አንዳንድ ሰው አንሂንጅድ የሆነ ነገር ሲናገር ምናምን ክሪቲሲዝም የማይመለሰው አይነት ነገር ከሆነ እንደምዱ እና ስድብ ይመልሰዋል ወይስ ፍረስትሬሽን መውጫ መንገድ አዎ አንዳንድ ጊዜ በቃ ማን ዲስ ኢዝ ጀስት በቃ እንደዛ ነው እንደዛው መተው አለበት እንትን ነው ሲል በቃ ይሰደብ ይሰደብ አይሆንም አይቀልም ምንድነው የሚባለው በጸብ አንድ ሰዓት የሚፈጅን ነገር በውይይት ሳምንት ማሳባከን የለብንም በጸብ ምንድናችሁ የምታረጉ በጸብ ፋይናል ሪፖርት በውይይታችሁ ቢደረገው ዋቴቨር አንደኛው ነው በጉልበት ወይ ታሸንፋለን ኦፕረስ ማድረግ ትችላለህ እኮ ነው አይደለም አዎ የሆነ አይነት መግባባት አይደርሳለህ ሳይሆን ተስፋ መቁረጥንም ላይሰግ ይችላል ሆነስሊ የሆነ አዎ ወደ ጸሚ በቃ አዎ ይሄ ነገር ምንም ይሄን ሰውዬ ክሪቲሳይዝም ባደርገው ከዚህ በኋላ ኮሜንትም ብጽፍ የሚለወጥ ሰው አይደለም እዚህ በቃ ሞራሉን እንንከው ምናምን በቦታዎች ወት ሞቃታማ ላይ ያለ ሰው የተረጋጋ ሰው ነው ብሏል እና እንስኩ መረጋጋት አይደለም እሱ ሌላ ነገር ነው ድሪና ሀረር ያለ ሰው ድሪንግ በሽት ድሪንግ በሽት እና ተረጋጋ ሰው ነው የተለያየ ነገር አዎ አዎ በትንሽ ነገር ትሪገርድ አይሆንም አይዙም ደግሞ ዛው ፍለፊት ነው የሚነግሩ ምናምን ሜቢ ብርድ ውስጥ ያለ ሰው ግን ኢነርጂ ላለማባከን ብሎ ነው ገብቷል እንዲህ ኩርምት ብሎ ረተው ደሞ በጆኬ የሚጠቀሙትም ባለፈው ምንድነው አንዱ ገስታችን 20 አንቃሚ አንድ ፖሊስ ይዞት ሄዳሉ ነበር ኦ ስለዚህ ያው የት ነው የሚቀመው የት ነው አረቄ የሚጠጣው የለየ እና እንደዛ ነው እንግዲህ ለማንኛውም በኃላፊነት ተጠቀሙ ያው ትሉት ነገር አለ ይቀራችሁ እኔ ያው ያርሻል በድብድብ እንደምታሸንፋ መንከ ግን ለመሰለሽ እንደዛ ለምሳሌ እኔና ዳግ ማን ያሸንፋል እየተባባለ ሳምንት ከምን እኔ እንትን አለኝ እኔ እንደዚህ ያረጋለሁ ይያልን ከምናወራ 5 ደቂቃ ይለ ይነግረናል ማን እንትን ነው አንዳንድ ጊዜ ሐሳቦች እንደዛ ሊሆኑ ይችላሉ መሰለኝ እሱ አዎ አዎ አንዳንድ ጊዜ ሐሳቦቹም እንደዛ ሊሆኑ ይችላሉ በቃ እኔ ቁጭ ብለን ላንቻውን እኔና ዳግም እኔ ለምን እንደማሸንፍ እሱ ለምን እንደሚያሸንፍ ምናምን የሳምንት አተታለን ልንሰጥሽ እንችላለን ልንወያይበት እንችላለን ሳምንት ሊፈጅብን ይችላል በአምስት ደቂቃውስ ግን ማን እንደሚያሸንፍ ማወቅ እንችላለን ያነኩ ዲፍረንት ካይንድ ኦፍ ማሸነፍ ነው አዎ ኖ አይ ፖይንቱ ያንን ነገር ፕሩቭ ማድረግ ከሆነ ማለት ኮንቨርሲ ያንን እንትን መቋጨት ነው በቃ ዋት ኤቨር ኦኬ ሶ አሁን የፊዚካል እንትን ሲሆን ነው አዎ ካይንግ ኦፍ ላይ ይኖራል
ያንኛው ላይ በምን አሁን በአይዲዮሎጂ ባትስማሙ በምን በአይዲዮሎጂ ያልተስማማን ሰው በፊዚካል ተጋጠም ብትለው እኮ አይመጣው። በአይዲዮሎጂ ያልተስማማን ሰው ፊዚካሊ ተጋጠምና መታሸነፈውን እንዴ ብትለው አይ እንደዚህ ብሮድ ሐሳቦች ላይማ አይደለም ግን አንዳንድ ሐሳቦች እንደዛ ሊሆኑ ይችላሉ ብሎ አስቦ ነው እንደዛ ያለው። ያ በቃ አንዳንድ አንዳንድ ኮንተንቶችን የሆነ it's too much ስለዚህ ክሪቲሲዝም ማይመለስ አይነት ነገር አለ። ያ ስለዚህ you give up on them and then you give up on them እና as much as possible going to fight back you do what you can ግን እንትን ልስታይ መስላችሁም አሁን ኢማጂን ለሱ ሪሰርች ሰርች በቃ አንብቤ ምናምን ስለዚህ ነገር እኮ እንደዚህ ጋር ኮትክል አይደለም ይሄን ኮትክል አይደለም ምናምን ብይ ከማስረዳ ለሶሳይቲ ካሰብክ አሁን እኮ ምንሽ እሱ ነው ትክክለኛው ማሱ ነው ግን አንዳንዴ በቃ ስልጭት ብሎ ስንት በየሳምንቱ የነገርሽው ማይሰማ ከሆነ አውቆ ከሆነ የሚያረጋን ታደባል ግን እንትን አይመስላችሁ እንዴት ላስገባብ ማለት ትጀምራለህ እንትን የውይይት ላይክ ለምሳሌ እነሱን ሰዎችን ተዋቸውና ጀነራሊ በአይዲያ ስንትን ስትል አይ ቲንክ ችግሮች የሚፈጠሩት መጨረሻ ላይ የሆነ አንድ የጋራ ሀሳብ ይኖረናል የሚለው ይመስለኛል ችግር የሚያመጣው። ሁሌ ግዴታ አይደለም አንድ የጋራ ሀሳብ እሱ ነው። ሰው የጋራ ሀሳብ ከሌለው ኮሚኒኬት ማድረግ መነጋገር አይችልም ነው። ግን ጀስት ያንተን ፖይንት ኦፍ ቪው ለመረዳት ነገሮችን የምታይበትን ነገር ለመረዳት ልሰማ እችላለሁ ከዛ እኔ ልነግርህ እችላለሁ ግዴታ ያንተን አይዲዮሎጂ እኔ ላይ እንትን ማለት የለብህም አላለ ጀስት እንደንት ሊይዘው እችላለሁ እንደምዶ አንዴ ማሰቢያ መንገድ ሊይዘው እችላለሁ አንድ ነገሮች ላይ ማያ መንገድ ሊሆን ይችላል ግዴታ አመኘ ዳግም ባለኝ መሰረት ልኖር ማለት ሳይሆን ኦ ላይክ በዚህ መልኩ ለካ መኖር ይቻላል የሚለው መቀበቻ አይ ቲንክ ችግሩም ይፈጠራው ምንድነው ወይ ብለን ስለምንገባ አንድ አማራጭ ብቻ ነው ያለን መሰለኝ ግን ብዙ እንትኖች አሉ አላለ ጀስት ላይክ ያንተንም ያዝ ይችላል ያንተንም የኔን አያሳጣኝም ግን ኦ አለ ብሎ ጭንቅላት ይሰፋልሃል ማለት ነው። አይ ቲንክ ሰሞኑን የእንትንም የኢኮኖሚክስ በጥብጥም እዚህ ውስጥ ይገባል በምን በቃ አሁን አንደኛው ሐሳብ የራሱ ፕሮስ ኤንድ ኮንስ አሉት የሚታወቁ ምን ከተደረገ ወዴት ሊድ እንደሚችል ምን አይነት ኤክስኪዩሽኖች ምን ሊያስከትሉ እንደሚችል በደም መቀመጥ ይችላል እዚህኛውም ሳይድ መቀመጥ ይችላል ፋክትስ አሉ ሳይንቲፊክ ፋክትስ አሉ አንዳንድ ደግሞ አንኖን ቫሪያብልስ አሉ መግባት የሚችሉ እነሱንም ኮንሲደር እናደርጋለን እና ያለን ሁለቱንም ኦብቪየስሊ ሳምባዲ ሃዝ ኦልሬዲ ሜድ ዘ ቾይስ ፎር አስ ስለዚህ የሁለቱን ኮንሰፕቶች ማወዳደር ነው እንጂ የምትችለው ዩ ካንት ቢ ኦፌንደድ ዊዝ ዲስ እንዴት ነው ሰውየው በዛኛው ፕሮዘን ኮንስ እዚህ ጋር ተቀምጦልኝ እዚህ ጋርም ሌላ ፕሮዘን ኮንስ ተቀምጦልኝ ከዛ እኔን ኢንጀጅ ማድረግ አይደል ያንን በቃ ለኔ ላይፍ ዲቫሉዌት ቢደረግ ወይ ፍሎት ቢደረግ ይሻላል ብዬ በዛኛው ከኔ ላይፍ ትክክለኛው በኔ አመለካከት ያኛው ነው ካልኩኝ ሁ አር ዩ ቱ ኦፌንድ ሚ አሁን ይሄ ሪዲኪለስ ነው። ግን አንተ ሌላኛውን ሐሳብ ካንተ በቃ ፍሎት መደረግ የለበትም ብሎ የጻፈው ሰውዬ አንተን ኦፌንድ ሊያደርግ አይገባም ኦፌንድም ሊያደርገኝም በቃ ታያዋለ ምንድነው እዚህ ጋር ያለው ሪያሊቲ ምንድነው በዚህ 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 ነጥብ በዚህ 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 ነጥብ አለ ኦ ልክነህ ምናልባት አንተ በዚህኛው ቤት ትክክል መስሎት አይቶ ሊሆን ይችላል ለኔ ግን በዚህ በዚህ ነጥቦች ምክንያት ለኔ በዚህ በኩል ነው ትክክሉ ወይ ለታችን ዲሲዥን ፓወር የለንም የሆነ ሰው ዲሳይድ አድርጎልናል ስለዚህ ይሄኛው መንገድ ይሄድን ከሆነ ይሄኛው ደግሞ ማጥናት አለብን ምን ምንድነው እየተከረ ያለው እዚህ ውስጥ እንዴት እንደኛው በትክክል እንዲሰራ ማድረግ መችለው ከሌሎች ሀገሮች ያልሰራበት ምክንያቶች ምንድናቸው ፎሎ አፕ እንዴት ማድረግ እንችላለን በትክክል ኤክስኪዩት እየተደረገ እንደሆነ ኦን ዘ ግራውንድ ማህበረሰቡስ እዚህ ላይ ምን ኃላፊነት አለው ይሄ በትክክል እንዴት የሚለውን ነገር ነው ማውራት ያለብን why are we talking like and this no yazanga so you lamatqat yekal gin lamatqat miyaskedu mekniyat i think ezi li tinish trick miyadergo neger political influence allo economy bicha adelle selezi already an decision make yadergon so degefe kono mitaworo instantly even though you're not related with that political party consider litederek tichilale ለዛ ነው ሐሳብን ከማስረዳት ይልቅ ጀጅመንት ይቀርበናል ያልኩት ለዛ ነው ኦልሶ የተናገረው ሰው ማን ነው እናንተ ብንናገርና ሌላ የኢኮኖሚክ ፒኤችዲ ማስተርስ ወር ተማሪ ኢቭን የሆነ ሰው ሲያወራ ትናት ደሴ ሶሻል ሚዲያ ላይ ደሞ አንዳንዴ ደሞ ትልቅ ቦታ ምን ሰጣቸው ሰዎች ኤስ ካንተ ሐሳብ ጋር እንት ትንሽ ክሮስ የሚያደርግ ነገር ሲያወሩ ምናምን በጣም የሚገርም ነው። ኢቭን የኤርሚያስ አይ ቲንክ ኦልሬዲ ኢንተርቪው ሰጥቷል ሸገር ላይና
በጣም ነበር ማከብር በጣም እንዲ ትልቅ ሷን ነበርኩ ይ ምናምን ሐሳብ ነው ግን ሐሳብ ነው ከብቷል ስለዚህ ላንድ ሰው ያለን ክብርና እንትን በሚያወራው ልክ ነው ኦፍኮርስ እና ከኛ ጋር በምን ያህል መንገድ ሪዞኔት ያደርጋል ሪዞኔት ያደርጋል የሚለው ነገር አሁን እኔ ግን የሚከብደው ምንድነው ኢንቴንሽናቸው አለ አይደለ ላይክ ልክ እንዳልከው ሪሌት መደራረጉና ከዛ ባለፈ ደግሞ ፖለቲካል እንትኑ እንዳለ ነው የሆነ ነገር ደግፈ ከተናገርክ ወደዛ ይላል ይሄኛው ግን ፖሊሲ ነው አለ አይደለ ኢምፕሊመንት የምታረጋግበት መንገድ ኦፍኮርስ አፌክት ሊያደርጉ ይችላል ግን ፖሊሲ ነው በቃ የተጻፈ ነገር ነው የሆነ ያረጋዋል በደንብ implementation affect ያረጋል ግን ፖሊሲን ስትተነትነው ኦፒኒየንህን ባታስገባበት እንኳን ኔጌቲቭ እና ፖዚቲቭ ነገር እንትን ተለበታለ በቃ ፋክት የሆነ ነገር ነው በፋክት ኦፌንድድ ልትሆን አይ ሚን ከሆንክ እሺ ግን it's just facts ከዛ በኋላ ግን መጨረሻ ላይ well i think በ30% መውረዱ አገሪቱን ይጠቅማታል i think ብያመጣውት my opinion በቃ የኔ ከዛ በፊት ያለው ግን it's just facts ምንም እንትን የለውም እኔ ያመጣውት አይደለም በፊት የነበሩት ሰዎች የተመረመሩበት ነገር ነው if you disagree go research and then like yrasen enten demo policy demo create adirk gen keza balefe gen enten imeslegal intention oh anta silalek anta genzeb silalek or anta hin enten malef selamtichil sawochum i think sinagaru tinish insensitivity begodelo enten limesel ichral sometimes yone policy na fact neger sitawara yone human yone partu relate lamaregi kabdal አላረለ ለምሳሌ ሂንግ ፓርት ከባድ የሚሆነው just ሀገር ሀገር ይያልክ ታወራና ህዝቡን ትረሳዋለክ ላይክ ሀገር እንደ አንድ ኢንቲቲ ህዝቡን እንደ ሌላ ትይዘውና ሀገሪቱ ማናተኛ ካልበላንኛ እንትን ካላልን it's just you know void የሆነ ነገር ነው እንዴ ሀገር እስክትልስ ዲፋይን አይደረግም አይደረግም so like offended ትሆናለህ ሀገሪቷን ይጠቅማል ግን የሚጎዱ ህዝቦች ካሉ ህዝቦቹ ነው የሚጎዱት ስታየው ኮፍ የሆነ ሰው ፋክቱን ሲተነትንልህ የሆነ ታየውና ኦ ኔጌቲቭ ይበዛል በዚህ ውዬ ማደር እንኳን ማልችልበት ሁኔታ ውስጥ ልገባ እችላለሁ ይላል ከዛ መጨረሻ ላይ ግን ሀገሪቱን ይጠቅማል ሲል በጣም ኦፌንድድ ትሆናለህ it's hard not to be offended በየቀኑ እንትን ውስጥ ያለፍክ ማለት ነው so እንደዛ ሲሆን የሆነ አንዳንዴ ይሄ ሂዩማን የሆነውን ፓርቱን ስታወጣውና ከሰዎች ጋር በሆነ መልኩ day to day acknowledge ሳታረግ ስትቀር ከባድ ለእንትን ይከፍታል እኮ ህዝቡ ሪፕሬዘንት ካልተደረገም እኮ በዛ እንትና ውስጥ በዛ ፕሮንስ የንኮንስ ውስጥ እና ያነሳሻቸው ፕሮሶች እና ኮንሶች እንዳለ ሜቢ ባላፕቱን የሚጠቅም ከሆነና መጨረሻ ላይ አይ ቲንክ 30% ፍሉት መደረጉ ለሀገሪቷ ይጠቅማል ብለሽ ከደመደምሽ ህብረተሰቡ ሊከፋ ይችላል በደምብርም ይከፋ እንደዚህ አይነት ነገሮች አይ ዶንት ቲንክ ፐርሰናል ላይ ሆኖ አይችሉ ያ ዳይሬክት ተጎጂ ስለምትሆን ማለት ነው ግን አት ዘ ሴም ታይም ደግሞ ሁሉም ሰው ኦፒኒየን አለው ወይም ሁሉም ሰው ኦፒኒየን ማተር ያረጋል ብለንም ማሰብ የለብንም ሁላችንም ደግሞ ስለሆነ ነገር ኦፒኒየን ሊኖረንም አይገባም ስለማንረዳውና ስለማናቀው ነገር ኦፒኒየን ሳይሆን እዚህ ላይ እኮ ፊሊንግ ነው ያለ ስሜት ነው ያለ አብዛኛው አሁን እንትን ብሎ ሳይሆን አክቹሊ አንደርስታንድ አድርግ እንትን ሳይሆን ዮና ያንዳንዱ ቃላቶች ወይ ያንዳንዱ እንትን ኮንሴፕቱ ገብቶን ሳይሆን ዮና ዩ ሂር ወርድስ ኦር ዮና ነገር and then you feel offended በቃ ዮና እንደ ይሄ ነገር ይጎዳኛል ብለክ ታስባለክ ሙሉን ኮንሴፕቱን ሳትረዳው ዮና ሳት ላይ ዝቅ ብሎ በደም ከፍ የሚያረጋህም ነገር ኩል ይሆን ይችላል you don't know that ግን በትንንሽ ነገሮች እንትን ተሆናለክ ፊሊንግ ይኖራል በዚህ ኮንሴፕት ብቻ ሳይሆን አብዛኛው ነገር ላይ ሎጂክ ይሆን አስበው ሳይሆን just feeling ስላለ ነው ሳላው እንደዚህ አይነት ነገሮች ላይ በጣም dangerous ነው በፊሊንግ ሜድ cuz gonna እንደዚህ አይነት ነገር ስታወራ ኢምፓክት ያለው ነገር ስታወራ ወይ ማስቀየር ነው ወይ ካንስል እናስተርጓለን እኮ እዛ ለመቃወማችን በመጨቃጨቃችን ኦንላይን አይ ኖ በጣም ተናድጃለ ዩ ጌት ፍራስትሬትድ ምናምን ግን ሶሉሽን ኦሪየንትድ መሆን አለብን ሶሉሽን ኳት ፈልግን ፊሊንግ ነው ሼር የምታረጋው ቫሊዴትድ ይሆንክ ነው አንተ በዚህ ነገር ተጎድቻለሁ ስትል እና ገብተህ ስታይ ሌላውን ሰው እንደተጎዳ ስታይ ወቴን ጋር ትላለ አይ ሚን ያነ ሰው ስለተጎዳ ሳይሆን there is someone you know ሼር ያረጋኛል ነገር ያንን እንትን ብቻዬን አይደለም cuz it's making you feel like isolated in the home ማለት ነው yeah ብዙ ነገሮች እንትላል ለምሳሌ አሁን ይሄ እንደው የጦርነት ዞኖች ጋር ወይ እንደዛ አካባቢ አለ እነዛ ቶፒኮች ተነስተው ሰው ሲወራ ማየው አሁን ላይ የሆነ በጣም ኢግኖራንት የሆነ እንትን የሚመስለኝ ምንድነው ያን እንደው ጉዳትን ታወዳድራለህ yeah ያንተን ጉዳት ከኔ ጉዳት ካንተ ጋር ከዛ ከኔ ጋር ማለት ነው ጉዳት ነው በቃ እዚህ ጋር ኤዲተሩ ችግር አይወዳደርም ብላችሁ ጻፉልኝ እና እኔ ካንተ በላይ ስለተጎዳው እኔ ካንተ በላይ እንትን ይገባኛል እኔ ካንተ በላይ እንትን የሚባል ነገር አለ አይደለ
ቃል መጥራት አልፈልግም ግን ብቻ እንትን ይሆናል በቃ ለማወዳደር ይሆናል ከዛ በኋላ ለኔ ሞር አቴንሽን ለእንትና ከዛ አንተ ደግሞ ለኔ ትላለ በዛው ነው ተከፋፈላል ከዛ ተሳስቼ እኔ እንኳን ላንተ ትንሽ ያቴንሽን ከሰጠው የዳግምን ህመም አክሮሎጂ አታረጊም ማለት ነው እሱን ጉዳት እንትና አታረጊም ማለት ነው ብሎ ሌላ ሄት አሁን ያን ሁሉ ሎጂክሊ ሆኖ ያሰበ ሲሆን በቃ ፊሊንግ ነው ተጎድቷል የዳግም ያንተ ሰፖርተሮች ወይ ያንተ ባንተ ጉዳት የሚጎዱ ሰዎች በቃ እኔ ላንተ አቴንሽን እንደሰጠው ማወቅ ይፈልጋሉ ሎጂክሊ እኮ ስታስበው አንተ ግን ተመታ አንተ እንትን ተመታ ማወላ ደረሰ እኮ ይከብዳል ሆስፒታል በነገነኝ ግን just እዚህ ላይ እንትን ስለሆነ ብቻ ለሁሉም ተበተኝ ይባላል ለሁሉም ደሞ መሆን አትችልም ላንተ ተሳስቺ ትንሽ ያቴንሽን ካበዛው ለክ የሱ እንትነች ወይ የሆነ ነገር ወደዛም ልክ እንደዛ ሆነ so it's not logically የሆነ ነገር አይደለም እዛ ገብተ logical የሆነ ነገር አገኝ ወይም rational የሆነ ነገር አገኝበታለሁ ማለት አትችልም after a while true it's just feelings ግን አና ድድሽም ለምሳሌ ዳግም እግሩን እንቅፋት መጥቶት ብዙ እገዛና ድጋፍ ተደርጎለት እኔ እግሬን ጦሮ ተመትቼ መጥቼ ዝም ተብዬ ከነበረ ከዛ ዳግም እንቅፋት መጥቶት ሆይ ሆይ ቢባል እኔ እንደ ግለሰብ ሆኜ ሳስበው የኔ ችግር ይበልጣል የተገፈው ይመስለኛል አዎ የኔ ችግር ይበልጣል ባይወዳደርም ችግር ከዛ አንግል ሳይው ምናልባት አንዳንድ ጊዜ ሰዎች ኢሞሽናሊ እንደዚህ ሲያወሩ ምናልባት ልክ ሊሆኑ ይችላሉ ራሽናሊ ማስቡ ማለት ይከብዳል የተቸገረን ሰው ኦፍ ኮርስ እነሱ ነው ማተልመኛ እኮ ነው እነሱ ማመጭው ተዛጋ የሆነ ነገር ይላሉ እኛ አይደለም ነገር ነው የተጎዳውኩ ምንም አይልም የተጎዳውኩ ጉዳቱን ይዞ ነው የኖር ያለ ሌላው ግን በውጭ ያለ ነው ተጉርታል ያልኩ ምጨቀጭቀ ማለት ነው እንትንም ማለ ሌላው እዛ ውስጥ ራሱ ላይክ ራሱን እንትንም ማይል አለ እሱ ኦፍ ኮርስ አንኖ ያረጋል አለ አይደለ ለምን ብለክ አንተ ላይ የሚደርሰው ዲስክሪሚኔሽን እንትን ይላል ግን አሁን ላይ የሆነ እንትን ነው በሁሉም ሳይድ ለምሳሌ አሁን ጦርነት እስራኤልና እንትን ጋር ያለው ማለት ነው አሁን that's a very sensitive እንትን ግን የሆነ ያለ ብለሽ ነው እዚህ የሚቀው ወይ ኢንቮልቭድ ዩ ኢን ሪሊ ሞር ቀረብ ያለ ኤግዛምፕል አሰጭ ነው አይ ደሞ እሱ ይብሳል it's close to home ግን it's good እስራኤልና ጋዛ ጥሩ ግን እንትን ነው just በጦርነት የተጎዳ ጦርነት እንደሚን እንትን ብንይዘው የእንትና ጉዳት እንትበልጣል የእንትና ጉዳት it's very hard to say አለ አይደለ yes major ለታረገው የምትችለው ነገር ነው በኢኮኖሚ ወይ ይሄን ያህል እንትናቸው ላሽቀለተል ትችላለህ ወይ እንደዛ ግን ራስ ቤት ጋር ጎረቤት ጋር የሆነ ነገር ሲሆን ግን ማወዳደር የተማደርስ ወይ አወዳደረ የተገኝ ላይክ በኢኮኖሚ እንትን አወዳደረ አውዚ ላይ ሞር ኢንቨስት ማድረግ አለብኝ ልትል ከሆነ ሹር ጎ አሄድ ግን ከዛ ባለፈ የሆነ ቫሊዴት ለማድረግ ወይ ዊ ዊ ለማለት እት በጣም ከባድ የሆነ ነገር ነው ያንተን እንደሚባለው እናተን እንደምትወድ እንትን ለማለት የሌላ ሰው እናት መጥላት አይጠበቅብህም እንደሚባለው ማለት ነው የራስን እናት መውደድ ትችላለህ በስነ ስርዓት የሚገባውን ማድረግ ትችላለህ ምናምን ምናምን ነገር ግን ግዴታ የሱን ወይም የኔን እናት መጥላት አይጠበቅብህም ሶሻል ሚዲያ ላይ አይ ቲንክ እሱ ነው ኢቭን ስናሞካሽም እንትን ስንልም ሌላ ሰው ሪፈር እያደረግን ነው ብቻህን አይደለም የምትቆም አንተ እንትን አይደለም እየተባልክ እንትና ጋም ደግሞ ይኬድና ዋው አንተ እንትን አይደለም እና አይ ቲንክ የሆነ ኮመን እንትን አለ እንትን ነው ደግሞ ሶሻል ሚዲያ እንደምን መጠቀም ይቻላል አሁን ላይ ሰው እንደ ላይክ እንደ ሀገር ቴራፒ የሚያስፈልገን ሀገር ብንሆንም ያንን አክሰስ ስለሌለን ያለን እንትን ሶሻል ሚዲያ ነው ኢን ሪሊጅንስ ኦፍ ኮርስ ሪሊጅን አምሳል እንዳ አሁን አብዛኞቹ እንትኖች ስለፈረሱ ወይ ብዙ ሰው እዛ ላይ አክሰስ ስለሌለ ወይ እህት አለም ትባል ልጅ ታውቃላችሁ እንትን ላይ ቲክቶክ ላይ ያው ሪሊጅስቲ ነው ተፈሪ basically እንትና የምታደርገው የሆነ ነገር ኮሜንት ታደርግ መጥፎ ነገር ገብታ ፕሮፋይል ውስጥ እንትን ታደርጋለች ይግበረበራል ፕሮፋይል ይላል ብዙ ነገር ኦ ኢትዮጵያ እንደምታውቀው አናጣም ሃይማኖታዊ ስዕሎች መዝሙር ምናምን ቤተክርስቲያን ስንሄድ ምናምን ፖስት እናደርጋለን ያው ከዛ ኮሜንት ስር ገብተው በጣም ያስቀይም ነገር በቃ የሆነ ረብስማ የሚያስብል ነገር ጽፋለ ከዛ ገብቶ ሲታይ ልጅ አለ ምናምን ቤተክርስቲያን ልጅ ልታስጠመቅ ስትሄድ ነው ዩ ኖ ብዙ ሰው በኢሞሽን ነው እንጂ አያሰብ አይደለም ይንቀሳቀስ ኦንላይን ሶሻል ሚዲያ ላይ እና አንዳንዴ ደግሞ ኢትስ አክሴፕታብል ለምሳሌ በቃ ኑሮ ኢንፍሌት ያደርጋል
ቢሆን የምትገዛቸው ቃዎች በትንሽም ቢሆን ዋጋቸው መጨመር ይጀምራል not because of the ምንድነው necessarily policy direct impact ሳይሆን ፖሊሲው ማህበረሰቡ ላይ የሚያመጣው የቼን ሪአክሽን አለ እኔ አንድ ኢኮኖሚስት ገመቶ ሬዲዮ ላይ የሆነ ነገር ሲናገር ጠቅላይ ሚኒስትሩ መጥቶ ስፒች ሲሰጥ whatever kind of rumors ያሉት production pipeline ምንም አይነት ነገር ኢምፓክት ያደርገናል አሁን ደግሞ ገና መጀመሩ ነው ክሊርሊ ኦሬዲ ካሁርድ እየተደረገ ነው ምናምን ስለዚህ ዋጋ ኢንፍሌት ማድረጉ አይቀር ያ ኢምፓክት እንደሚያረጋቸው አቃሉ ሰዎች ስፔሻሊ ደግሞ ደሞዛቸው ዝቅተኛ የነበረ ሰዎች ምንም ግዜ ብትጨምርላቸው still gonna be difficult for them እና አዲስ ፖሊሲ አጥቻለሁ ይሄ ሀገርን የሚጠቅም ነው በጊዜው መንገጫገጭ አለ ምናም ስትል መንገጫገጭ እሱ ነው የኔ ላይፍ ነው መንገጫገጭ እያልክ ያለው ገባ that can't piss me off I understand that አትናደዱ ማለትም አይቻልም of course በደንብ ተናደዱ አትሳደቡ ማለትም ይከብድ ነው at this point ስለዚህ ግን you can understand ነው like understandable ነው doesn't mean it's right ግን ኮዙን አንደርስታንድ ማድረግ እንቻለን አሁን ቅድም እንተ ያልካት አንዳንዱ ሰው ደግሞ እንደንተንም ሊጠቀምበት ይችላል እንደመደበቂያም ሊጠቀምበት ይችላል አላለ ላይክ የሚሰጥህ ስታተስ እና እንትን ስላለ ወይ ቤተክርስቲያን ወይ መስጊድ የምትሄድ ሰው ከሆንክ ኦ ሂዝ አ ጉድ ፐርሰን ኦር ላይክ ምናምን የሚባለው ነገር አለ ያነ ዴይ ቱ ዴይ ላይፍ ላይ አሪፍ መደበቂያ ይሆናል እዚህ ላይ ስትወጣ ግን አይ ዶንት ኖ ጀስት ምንም እንትን አያስፈልግህም አለ አይደለም ሙሉ ፊሊንግን ማን የሚሰማህን ጥሩም ሆነ መጥፎ ሆነ ነገር ጀስት ላይክ ዘርግፈ መጥቶም ይከስ የለ መጥቶም እንትን የሚል የለ ከቁብህ ከድርህም ያስወጣህ እንትን የለም ጀስት ፒስፉል የሆነ መሳደቢያ ግራውንድ ነው እንትኑ ደግሞ አለ አሁን ላይክ በእኛ ሀገር ከመጣና እንትን እንየው ከተባለ አንደርስታንደብል ነው የምልበት ምክንያት ምንድን ነው ላይክ ኔግሌክትድ የሆነ ብዙ እንትን ስላለ ነው አላለ ላይክ አንዳንድ የሚደረጉት ነገሮች ምን ይመስላል ጀስት ሌሎቹ እንደላሉ ሌሎች ቦታዎች እንደላሉ just like የሆነች ውስን ቦታ ብቻ ነው አክቲቭ የሆነች ወይ የሆነች ውስን የሆነች ቦታ ብቻ ነው አቴንሽን የሚሰጠው ነገሮች የሚደረጉት ምናምን ምናምን ነገር so of course በደንብ እንትን ትላለህ of course ትናደዳለህ of course የሆነ ነገር ትነቅፋለህ of course ከዛ ነገር ጋር ትንሽ የሪሊትድ የሆነ ሰው ካለ ያናደዳል በጣም ነው የሚያበሳጭ አላል አንተ ጎረቤት ሰው እየተገደለ ሰው እየሞተ and there is someone out there የሆነ ነገር ሲያረግ በደንብ ትሪገርድ ትሆናለህ እንደሱን አሁን ለምን ማለት ራሱ ይከብዳል አላለ ሲጎዱ የሆነ ሲሞቱ ለምን ያላልኩ ሰው ሂጂ ለምን ማለት ይከብደኛል አሁን ሄት ስፒች ተናገራችሁ ለማለት በጣም ታፍ ክሊርሊም ኮሙኒኬት አድርጉ ማለትም ደግሞ አልችልም ያ ኢትስ ላይክ ኦፍ ኮርስ ዴር ኢሞሽናል በዛ ሰዓት ኢሞሽናል ካልሆንክ ነው እንደውም አው ችግር ያለብህ ብለህ የምታስበው ኦፍ ኮርስ ዴር ኢሞሽናል ኦፍ ኮርስ እንትን ትላለህ ሶ አይ ቲንክ እነዚህ እንትኖች ነገሮች ሰላም እስካልሆነ ድረስ የሰው ልጅ ውስጥም ውጭም ሰላም እስካልሆነ ድረስ ሄት ኮሜንት አይቆም። አዎ ውጭው ሰላም ሊሆን ይችላል ውስጣችንን ግን ሰላም ማድረግ አይቻልም ኦልሞስት አብዛኛው ሰው አይ ውጭው ሰላም ስላልሆነ እኮ ነው ውስጥ ሰላም ሆነ ማለት ነው። አይ ውጭ ሰላም የሆነበትም ሀገር ውስጣቸው ሰላም አይደለም ልጅ ሰላም የሆነበት ሀገር አለ ወይ አይጠፋም አዎ probably feel like I mean ምን የሆነ ኢንዴክስ ምናምን ስታቲስቲክስ ብን አለ ግን ፒስፉል ኮስ ታ ቡታን ነው አይደለ the happiest country ቡታን really I don't think that asian country የሆነ ቡዲስቶች የሚኖሩበት አገር of course they're peaceful I think ቡታን ነው I mean like finland ምናምን ነው ቡታን ይላል happiness index how do you even measurement have a happiness index ነው ወይስ ምንድነው አዎ በhappiness index ወስ ቡታን አይደሉ አይታደሉ እንግዲህ ወርልድ ፖፑሌሽን ያው ያውን ውጫዊ ሰላም አላቸው እነዚህ ውስጣዊም ሰላማቸው ከፍተኛ ነው ኦፍ ኮርስ ግን ያው ውጫዊ ሰላም ኖሯቸው ወርልድ ፖፑሌሽን ሪቪው ዶት ኮም ላይ ነው እንግዲህ አንደኛ ፊንላንድ ዴንማርክ አይስላንድ ስዊድን ኢዝራኤል ስለዚህ ለእናንተ ግን ሰዎች ውስጣቸው ሰላም ነው ሰላም ይሁንቻል ያ ዴም ኦኬ ሃፒነስ ነው ያወራን ያለ ነው happiness individualist yeah, happiest countries in the world happiest countries in the world that makes sense there was also this yone index nebere rasout website un inji indet measure endemiyaregu mnamun yasaye neber ah ye ahun finland entene ilachum salamaw yager macho sintenya undun ngemit 50 nya 200 akaba 190 130 oh that's good indeed
190 ሀገር ብቻ ነው ያለው። ስንት ሀገር ነው ያለው? አላለም 200 ነው 190 200 አሁን አልበዛንም ብለ ነው። አፍሪካ ራሱ እኮ እኛ ስንማር 52 ነበረች፣ አሁን 54 ሆነል። ማና ማን ነው ግን? ሳውዝ ሱዳን እና ሱዳን ዌልስ። ሳውዝ ሱዳን ብቻ ነው ወይስ ሌላ ሀገርም አለ? ነረሪ የተገነጠለ የለም። ሃ ምንስ ነው? በቅርቡ አንድ ሶስት ሀገር ነው። ሩዋንዳ፣ ብሩንዲ ምና? አይ እሱ ድሮም ነበሩ እነሱ። ኤኒዌይ ፈልጉት። አዎ እንትን ሱዳን ከሁለት እንትን ስትል እና ሰላማቸው ሲበጠበጥ እንትኖች ሲገቡ በሚንደው በጠቅላይ ሚኒስትር ነበራቸው። ጠቅላይ ሚኒስትሩ ጦር እንትኑ ለሁለት ከፈለው። ፕሬዚዳንት ነበራቸው? ኖ ፕራይም ሚኒስተር መሰለኝ። ከጦርነቱ በኋላ ነው? በፊት እሺ። ላይክ ዌይ ዌይ ቢፎር? ኖ ኖ አሁን ላይክ ሪሰንትሊ ፕራይም ሚኒስተር ጦር ነው። ኢንተርሚዲየት ጋቨርንመንት ተፈጠረ መሃል ላይ ያለ? ያ ያ ከዛ ለሁለት ሱ ፕራይም ሚኒስተር ነበረው። ለሁለት ሰጠ ጦር እንትኑ ከዛ ሁለቱ እሱን አስወጡት። ነው እሱ ከሱ በፊት ፕሬዚዳንቱ ፕሬዚዳንቱ ነበር? አዎ ከሱ በፊት ነበር። ማን ነበር ሰው? ሂ ወዝ ዘ ፌመስ ዋን። 40 አመት ገስቱ ነበር ሰው። ይሄ ነገር ይሄ ይሄኛውን ለማጥፋት ይሄኛው ሚሊተሪ መሰረተው። ከዛ ሁለቱም ፓወር ባላንስ ለማድረግ ሞከራቸው። ከዛ ሁለቱ ተደባለቁና አስወጡት። አሁን እነሱ ሰራቸው። አሁን እነሱ በጣም ኢንስታብል የሆነ እንትን ውስጥ ነው ያሉት። የነሱን አሁን እነሱ ላይክ የነሱ አክሰስ ካላቸው ለሶሻል ሚዲያ እዛ ላይ እንትን የሚሉት ነገር ዩ ካንት ኤክስፔክትድ ቱ ቢ ነርቸሪንግ የሆነ አዎ በጣም ከባድ ጦርነት ነው። መሀል ከተማ ነው እንግዲህ ከሄድ ያለው ካርቱን ውስጥ። ስንት የሞት ይመስላል እስካሁን ብትገምች? ሚሊየንስ። በጣም ብዙ ሰው እንትን ሆኗል እንደሚባለው ዲስፕሌስድ ላይክ ዲስፕሌስ ሆኗል። 8 ሚሊዮን ሰው ዲስፕሌስ ሆኗል። ግን ብዙ ሰው ያው ችግር ኮምፔር አይደረግም። ግን 20 ሺ አልሞላም የሞተው የተባለ ዜና ይቻለ እስካሁን ተሰደው ነው እንትን ያሉት አብዛኛው እንትን እያለ ነው። ናይት ሾስ ምን ያህል እኛ ሳቬጅ የሆነ ጦርነት እንደምንዋጋ ሳድ። ኤኒዌይስ ሌላ የምትጨምሩት ሀሳብ ከሌላችሁ? አይደለም እንዲሁ ዝም ብለኝ። ሄት ስፒች ዲፋይን እንትን ይባል ተብሎ ነበርና የታለ አርቲክል 13 ማለት ነው። አንደኛ ሄት ስፒች አርቲክል 13 የምን አርቲክል 13? በአማርኛ ነው በእንግሊዝኛ ነው የምታነብ? አረ በአማርኛ እንትን ዋል። አዋጅ ነምበር 958/2016 ማለት ነው። እሺ ሄት ስፒች ጋር ምን ይላል? የተጻፈ ወይም የተነገረ ወይም ደግሞ በባህሪ የታየ ዲስክሪሚኔት የሚያደርግ ከኢንዲቪጁዋል ወይ ግሩፕ ወይም ደግሞ አንቺ እየጨመርሽ ነው እንግሊዝኛ ቃላቱ? እኔ ወደ አማርኛ እየተረጎምኩት ነው። በእንግሊዝኛ በእንግሊዝኛ መጀመሪያ ከዛ እሺ። ዌዘር ስፖክን ሪትን ኦር አማርኛ የለም። አዋጅ ነምብሩ 958/2016 ጓንዳ ይሉብን እኮ አርቲክል 13 ጭራሽ ኢትዮጵያ ንግግር በእንግሊዝኛ ነው የምታነቡት? እንደነበ ኮሜንት እየሰጠኝ ክሪቲሲዝም እየተቀበልኩኝ ነው። ተቀብዬ እያስተላለፍኩኝ 958 ህዝባር 2016 ከዛ ዲስክሪሚኔት አጌንስት ኢንዲቪጁዋል ግሩፕስ ቤዝድ ኦን ሬስ ሄዘር ሪሊጅን ጀንደር ኦር አዘር ፕሮቴክትድ ካራክተሪስቲክስ። ፕሮቴክትድ ካራክተሪስቲክስ ምንድን ናቸው? ድንሱ እንግዲህ መልክ፣ ቁመት፣ ክብደት እነሱ ናቸው። አይገስ ምን ልጨብል? ምን ኦፌንድ ያደርግሻል ነው አይገስ አይደል? አት ዘ ኤንድ ኦፍ ዘ ዴይ ኤቭሪቲንግ። ብቻ ፓኒሽመንቱ ደግሞ እዚህ ጋር ምን ይላል? ፔናሊቲ እና ኢንክሉዲንግ ፋይንስ ኤንድ ኢምፕሪዝመንት። ሶ ልትታሰርም ፋይንም ልትደረግ። ስንተኛውን ሰብ እንትን እያነበብሽ ነው? አይ ንገሪኝ። እዚህ ጋር አማርኛውን እያየው የሚያወራው የኮምፒውተር ወንጀል ምናምን ነው የሚለው። የኮምፒውተር ወንጀል የፌዴራል ነጋሪ ጋዜጣ አዋጅ ቁጥር 958/2016 ይሮ እንደምን ያሰብኩ እንደሆነ ሊሆን እናንተ ክፍት ሰው ዶክመንቴሽን ከፍቶ ይያነብ የህግ ባለሙያ ያሳቱ ፍቀድ ህግ ባለሙያ ምን እንደምታነብሉ። ኦ አም ሶሪ ይሄኛው ነው ነምበር 111185 2020 1000 ፕሮክላሜሽን ነምበር 1185 ህዝባር 2020 ይቅርታ ያለቀ ነው አሞን ራስን ያመዘን እዚህ ጉንፋን ውስጥ ሆነ ነው እየቀረጽን ያለ ነው። አልገባሽ ኢንቫይሮመንቱ እንዳለ ካሜራ ላይ ራሱ ሊመጣ ይችላል ጉንፋኖች። ከዛ እንትን አለው ደግሞ ኤክስፔክቴሽንና ሊሚቴሽንስ አለው። ምን ማለት ነው? ኮንቴክስት ኤንድ ኢንተንት ቢሃይንድ። ኦኬ ሶ ኮንቴክስት ኤንድ ኢንተንቱ በአማርኛ ላንብብላችሁ። ቴንክ ዩ። እሺ መልካም። ሆን ተብሎ የሚሰራጭ የጥላቻና ሐሰተኛ ንግግሮችን በህግ መከላከል መቆጣጠር አስፈላጊ ሆኖ መገኘት
ሆን ተብሎ የሚለው ይሰመረበት። አዎ። እሺ፣ የአዋጅ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ለመቆጣጠር የወጣ አዋጅ ቁጥር 1185/2020 ይላል። በግዕዝ ነው የተጻፈው። የቃሉ አገባብ ሌላ ትርጉም የሚያሰጠው ካልሆነ በስተቀር በዚህ አዋጅ ውስጥ ንግግር ማለት በቃል በጽሑፍ በምስልና ስዕል በቅርጻ ቅርጽ እና በሌሎች ተመሳሳይ መንገዶች መልእክትን ማሰራጨት ተግባር ነው። ቅርጻ ቅርጽም አለ። አዎ። ስለዚህ the monuments you can hate on ቅርጻ ቅርጽ ማለት with ቅርጻ ቅርጽ ማለት አዎ። you can't do እንዲያለ ምን የናዚ እንትን መስራት አትችልም። የጥላቻ ንግግር ማለት ደግሞ በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ ብሔርን ብሔረሰብን ብሔር ብሔረሰብና ህዝብን ሃይማኖትን ዘርን ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻ መድሎ ወይም የጥቃትን የሚያነሳ ንግግር ነው። ሐሰተኛ መረጃ ማለት ደግሞ ሐሰት የሆነና የመረጃውን ሐሰተኝነት በሚያውቅ ወይም መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ የሚሰራጭ ሁከት ወይም ግጭት የሚያስነሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ንግግር ነው። ብሮድካስት ማድረግ ማለት በሬዲዮ ወይም በቴሌቪዥን ስርጭት ማድረግ ነው። መድሎ ማለት ብሔር ብሔረሰብን ህዝብን ሃይማኖትን ዘርን የጾታ አካል ጉዳተኝነትን ወይም ሌሎች በህግ የተጠበቁ ልዩነቶችን መሰረት በማድረግ የሚፈጸም የማገልገል ተግባር ነው ምናምን ይላል። ጥቃት ማሰራጨት ማህበራዊ ሚዲያ የህትመት ሚዲያ እሺ ማህበራዊ ሚዲያ ማለት ሰዎችን መልእክትን ለመለዋወጥ ትስስርን ለማዳበር ሐሳብን ለመጋራት የሚጠቀሙበት በኢንተርኔት አማካኝነት በአንድ ጊዜ ከአንድ በላይ ለሆኑ ሰዎች መረጃ የሚደርስበት ወይም ማህበራዊ ሚዲያ የሚያስተናግድ መንገድ ነው። ኦኬ ዴር ጀስት ዲፋይኒንግ ዳንት አለቀ ኖ እሺ ቀጣቱም እንጂ ስለተሻሩ ህጎች አላማ ነው። ሆን ተብሎ የሚለው ነገር ነው በጣም ከባድ። እንደዚህ አይነት ቬግ ነገሮች ለምን ነው የሚገቡት ህግ ውስጥ? ሆን ተብሎ አንዳንዴ ኢዚ ቱ ቴል አን ሆን ተብሎ ሲሳደብ፣ አንዳንዴ ደግሞ ተሳስቶም ኦፌንድ ሊያደርግ ይችላል። ያ ሃው ዱ ዩ ታል እንትን ምታረጉ ዲፈረንሺት ምታረጉ ያ አሁን ለምሳሌ ቅርጻ ቅርጽ ቅድም ትዝ ብሎኝ የነበረው እንደነው አንዳንድ እዚህ ውስጥ እዚህ ሀገር ውስጥ ሀውልት እንስራ ምናምን ተብለው በጣም ኦፌንሲቭ የሆኑ ሀውልቶች አሉ። እሺ ወንጀል ተጠያቂነት ይላል። ማንኛውም ሰው በዚህ አዋጅ አንቀጽ 4 መሰረት የተከለከለውን የጥላቻ ንግግር ያደረገ እንደሆነ እስከ 2 አመት የሚደርስ ቀላል እስራት ወይም ከብር 100,000 ያልበለጠ መዋጮ ይቀጣል። አንድ ነው ቀላል ነው። እሺ 100,000 አ ለምታደርሹ ዳሜጅ አሚ በጣም ቀላል ነገር እኮ አይደለም። ሶሻል ሚዲያ ላይ ሰው እንደዚህ እንትን ማድረግ ከዛ በኋላ ግን ሌቭሎች ሊኖሩት ይገባል። ባይኔ 100,000 ካፕ ባይደረግ ጥሩ ነው። አይ ቲንክ እሱ ጀምሮ ከ2000 ያልበለጠ ነው ምን መቀጭ እስከ 100,000 እስከሚደርስ ነው ማክሲመም ሊሚቱ ነው 100,000 ከዛ በጥላቻ ንግግሩ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ እንደሆነ ቅጣቱ ከአንድ አመት እስከ 5 አመት የሚደርስ ቀላል እስራት ይሆናል። ስለዚህ ጄኖሳይድ አስፈጸመ ከአንድ አመት እስከ 5 አመት አሁን እንደዚህ አይነት ነገሮች በሌላ ሰፖርት በሚያደርጉ እኮ እኔ ዳይሬክት ደገፍ አለባቸው። አሁን እኔ ያነበብኩ ያለሁት ያለው ብቻ ሰባተኛው ጥሩም ብቻ ለይን ኩ ዶክመንቴሽኑን ፕሮግራመር ካለው እሺ ማንኛውም ሰው በዚህ አዋጅ አንቀጽ 5 መሰረት ክልከል የተደረገበትን ተግባር የፈጸመ እንደሆነ እስከ 1 አመት በሚደርስ ቀላል እስራት ወይም ከብር 50,000 ባልበለጠ መዋጮ ይቀጣል ይላል። ብቻ አሉ እንደዚህ ሊንክ እናረጋዋለን ዲስክሪፕሽን ላይ ያ ገብታችሁ አንብቡት። ያ ራሳችሁንም ጠብቁ እናንተም ደግሞ አትሳተፉ እንደዚህ አይነት ነገር ላይ። እናንተ ግን መጀመሪያ ላይ እንዴት ነበር ያለፋችሁት? እንትን ሄት ኮሜንቶች አፌክት አርጓቸዋል? አፌክት አርጉን ሳይሆን sometimes you know maybe የኛን አንግል አልተረዱትም ብለን ቪዲዮ ምናምን ሰርተን እናቃለን። ሶ ምን አድቫይስ ታረጋላችሁ ለሌሎች ለሚያውጡ ሰው? ኖ ኖ ሂት ኮሜንት ለሚደርስባችሁ ሰዎች እኔ እንግዲህ አንድ እንደ መጥፎ ነገር አላለም ሁሉ ይሄ ተደረሰበት ግለሰብ እንደተጎጂ ራሴን እንትንስል አሉ ነው ያለሽበት ስቴት ነው። ሁሉም ሰው በኔ ስቴት ላይ ይሆናል ብዬ መረዳት አልችልም። if you are in a bad place ትንሹም ነገር ያበሳጭሻል። እንቅፋትም መጥቶሽ በድንገት ትናደጂ ትችያለሽ። ቀንሽ ሊረበሽ ይችላል ምናምን ትሩ በተቻለ መጠን ጧት አለማየት
ጧጧት እንዳከፍቱ ቀናችሁ ለምን ትረብሻላችሁ? ያንን ነው ማለት የምችለው። ከዛ ወጪ ግን ኢፌክት የለውም ማለት ውሸት ይኖረዋል። ምንም እኔ ኢፌክት ያለው አልመሰለኝም ነበር፣ ግን ሳምሃው ዳውን ዘ ሮድ ተጠራቅሞ የሆነ ኢፌክት አለው እኔ ላይ፣ የሆነ ነገር አምጥቶብኛል። ምክንያቱም አይ ካን ሲ ማይሰልፍ ሳወራ ማውራበት ወይ ኮሚኒኬት ማደርግበት ወይ ትንሽም ቢሆን እየተገደበ መጥቷል። አሁን እኔ ሳልፈልግ ሚዲያ ሊትሬሲ ምንድን ነው እያልኩ በአማርኛ ልክ ነው እኮ ሌላ ሰውም ይሄን ኤግዛምፕል ያነሳውልሽ ሌላ ሰው እንዲገባውን በማሰብ ነው። ግን ብዙ እንደዚህ አይነት ነገሮች ላይ ኮመንት ሲደረግብሽ የሆነ ኢንፍሉዌንስ ይኖረዋል። ስለዚህ ቀናችሁን አትረብሹ ነው ሌላ ምን እላለሁ። አትዩ ኮመንት አታንብቡ። አይቻልም፣ አትዩ ማለት አለማየት አይቻልም። አንተ ያልከው አትዩ ቅድም እንዴት አትዩ ኮመንት አላይም ነው። እኔ ለካ ኮንተንት ክሪኤተር አዝ ማች አስ ፖስብል የሆነ ሳነብ ፎከስ አድርገና ነበር። ዝ ገረፍ በደንብ የተጻፈ ነገር ካለ ቁጭ ይላ ነበር ይችላል። ድሬስት ግን ቶሎ ቶሎ ማለፍ። አንተ ግን ዳግም አይደለም ኮንተንት ክሪኤት እያደረግ ወይም ኮመንቱ ለዳግም ስፔሲፊክሊ ብቻ አይደለም ለጉጉት ነው። ሞስት ፒፕል ግን ሶሻል ሚዲያ ላይ ያሉት እንደ ዳግም ወይም እንደ ብሩክ ሆኖ ነው የሚያደርጉት፣ እና አለማየት አይችሉም። አንተ ባታየው ወይን ያዋሉ ወይ ሷታ ያለ ወይ ሳምበዲ ኤልስ ያየዋል። ቢ እንደ ዳግም ኮንተንት ክሬት ማድረግ ስላጀመርክ ይሆናል። ልክ ወይን ዩ ዱ ዛት አለማየት አስችልም። ኤኒዌይስ ረዘም ታውቃለህ በጣም። አዎ፣ እና ቅድም ግን ኦፌንሲቭ እንትኖች ቅርጻ ቅርጾች ላይ በጣም ብዙ ቅርጻ ቅርጽ አደባባይ ላይ ምናምን ሀውልት እያሉ የሚያቆሟቸው በጣም ኦፌንሲቭ የሆኑ ስዕሎች አሉ። ለምሳሌ የሆነ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ብሎ የሰሩት ትዝ አይልም? የሆነ ስታቹ የስኪል ኢሹ ነው። ዳት ኢዝ ኦፌንሲቭ። ለማንኛውም ሀሳብ አስቴት ካላችሁ ኮመንት ሴክሽን ላይ ያስቀምጡልን። ፒስ አውት። አዋጅ ቁጥሩን ጻፉ። አዋጅ ቁጥር 2020 ህዝባር 1120 ነው እንጂ 1120 ህዝባር 2020 ነጋሪት እኮ በቃ አማ እንትኑ ቁጥሩን እያነበብኩ ነው። ባይዘው በግዕዝ ቁጥር ኖ ግዕዙ አለ እዚህ ጋር በእንግሊዝኛ ቁጥሩ ስላለ እንግሊዝኛ 1185 ያ ቻው።